ፖለቲካው በእያንዳንዳችን ምእመንና በቤተ ክርስቲያን ላይ ያደረሰው በሽታ ስደት መከራ ሌላ ነገር ቀላል አይደለም። የሀገሪቱ ክሬም የምትላቸው መኮንኖች አልቀው አስከሬኑ መለየት ሳይቻል ቀርቶ በሙሉ አምጥተው ነው ቅድስተ ስላሴ እንዳለ በጅምላ የቀበሯቸው። ምናልባትም ግሪኮች የኛን ያህል ስለ ዲሞክራሲ የተናገሩ አይመስለኝም። ክርታ አርግልኝና በአዲስ አበባ ስንከሳከስ የማያቸው በጎ ጅምሮች ናቸው ልቤን የሚያሞቁ። የኢትዮጵያ ዲሞክራሲ ተፉዬ ነው ያመራር ቀውስ ውስጥ ነው የሚሉ ወገኖች አሉ። በነፃ ያገለገልኩበት የፕሬስ ድርጅት አዲስ ዘመን አንድ ቀን ቴንኪው ጌታቸው ብሎ ሰርቲፊኬት እንዳልሰጠኝ ታውቃ? አንድ ቀን ኢትዮጵያ ከመማማና ከጉስቅልናው ትድናለች የሚል እምነት የለኝም። በእውነት የሰሜኑ የሀገራችን ክፍል እንዲህ ብትለው ምን ይሰማዋል? በቁስሉ ላይ ጥዝጣዜ መጨመር አይሆን? የፈንጂው ፍንጥርጣሪ ሰውነቴው ስለገባ ሰውነቴ ተመርዟል። ሐኪሞች ትሞታለህ ያሉኝ ቀን እየተቃረበ ነው። ሰላም ይርበኛል ትላለህ። ኢትዮጵያ ልጆቿ የምትፈራ እናት ነች። የኢትዮጵያ ችግር ምሁራንና ከ50 ዓመት በላይ ያሉ ዜጎች ናቸው። አዋሳ ላንጋኖ ለሽርሽር ሂጅ ያየው ሺ የሲዳሞ ቆንጆ እንዴት ነሽ? ስልጣን የሚገኘው በጠመንጃ ነው የሚባል ያለፈው ክፍለ ዘመን ፍልስፍና ዛሬም ከኢትዮጵያ ፖለቲካ ውስጥ አልጠፋም። አብዮት ማለት እብደት ነው። አድማጭ ተመልካቾቻችን፣ ይህ እይታ የተሰኘው መርሃ ግብራችን ነው። እይታ ዋና ትኩረቱን በሀገራዊና በቤተ ክርስቲያን ወቅታዊ ጉዳዮች ላይ የሚያተኩር ፕሮግራሞች ላይ ያተኩራል። ሁልጊዜ ዋና ትኩረታችን ኢትዮጵያንና የኢትዮጵያን ቤተ ክርስቲያን እንዲሁም በመላው ዓለም ያሉትን ቅዱሳን ማዕከል ያደረገ ፕሮግራም ነው የምንሰራው። ዛሬ ዋና ትኩረታችን የምናደርገው በወንጌላውያን ቤተ ክርስቲያንና ኢትዮጵያ ውስጥ ያሉ ወቅታዊ ሁኔታዎችን ከባለሙያ ጋር እንነጋገራለን። ለዚህ አስፈላጊ የሆነ ርዕሰ ጉዳይና ለዚህ ጥልቅ ውይይት እንግዳ ጋብዘናል። የዛሬው እንግዳዬ አቶ ጌታቸው በለጠ ናቸው። አቶ ጌታቸው በለጠ ደራሲና ተርጓሚ ናቸው። እንዲሁም የቀድሞ ደራሲያን ማህበር ፕሬዝዳንት ናቸው። ጌታቸው ጥሪያችንን አክብሮ ስለመጡ በእኔና በእይታ ተመልካቾች ስም እጅግ አድርጌ አመሰግናለሁ። ጤና ይስጥልኝ። እኔም አመሰግናለሁ። ከእርስዎ ጋር ዛሬ ውይይቴን ሳደርግ ለጭውውት እንዲመች አንቱ እያልኩ ልቀጥል ወይስ አንተ ልበል? በእርስዎ ፍቃድ። በተለምዶ አንተ በል። በተለምዶ አንተ ልበል። እንግዲህ ታውቃላችሁ ሁልጊዜ በዚህ ጉዳይ ላይ እንደማስፈቅድ፣ አንዳንድ ጊዜ ረስቸው ደግሞ ቀጥታ ስገባ የእናንተ ሸንቆጥ የሚያደርገው አስተያየትም እንደዚሁ ወደዋለሁ፣ ግን ዛሬ እሳቸው ፈቅደዋል። ስለዚህ ከዚህ በኋላ ያለውን ውይይት አንተ እያልኩ ውይይታችን እንቀጥላለን። እስኪ ወደ መጀመሪያው ጥያቄ ልምጣና አንተ በአመራር ላይ እንደ ጻፈ እንዳነበበ ጥልቅ ምርምር እንደሚያደርግና እንደሚያሰላስል ሰው የኢትዮጵያ ቤተ ክርስቲያን የመሪዎችና የአመራር ችግር ምንድን ነው ትላለ? እስኪ ውይይታችንን በዚህ ታላቅ በሆነው ርዕሰ ጉዳይ እንጀምረው። አመሰግናለሁ ወንድሜ አቶ አለሙ እድል ስለሰጠኸኝ። ሰፊ ርዕስ ነው እንዳልከው። በዚህ በአመራር ጉዳይ ላይ አንዲት መጽሐፍ እንግዲህ ጽፌ ያለው ተደጋግሞ ታትሟል፣ የአመራር ጥበብ የሚለው እሱ ብቻ ሳይሆን እግዚአብሔር እድልና ጊዜ ሰጥቶኝ በዚህ በአመራር ጉዳይ ላይ ስልጠና ወስጃለሁ። የሃጋይ ኢንስቲትዩት የሚባል አሜሪካን ሀገር ሀዋይ ስቴት ውስጥ የሚገኝ ትልቅ የስልጠና ማዕከል ነው። እዛ ከተለያዩ ዓለም አቀፍ ተቋማትና በየሀገራቸው ተጽዕኖ ከሚፈጥሩ መሪዎች ጋር የተወሰነ ጊዜ ማዊ ላይ ተገናኝተን ስልጠና ወስደናል። ከዚህ በተጨማሪ በዚህ በፖስት ግራጁዌት ጥናቴም በአመራር ላይ ጥናቴ ከአመራርም ጋር የተያያዘ ስለሆነ በዚህ በአመራር ጉዳይ ላይ እንዳልከው ትንሽ ለማንበብ ሞክሬያለሁ። የተለያዩ ስልጠናዎችንም ወስጃለሁ። የአመራር ዘዴያችን ወይም የአመራር አካሄዳችን በሀገር አቀፍ ደረጃ ብዙ ሳይንሳዊ ትንታኔ መስጠት እኔ የሚያስፈልግ አይመስለኝም። ምክንያቱም እዚህ የጻፍኩት የአመራር ጥበብ ላይ የሚል በጣም ብዙ ነከሌ እንዲህ አሉ፣ እዚኛው መጽሐፍ ላይ እንደዛ ነው፣ ይሄኛው ስኩል ኦፍ ቶት እንዲህ ብለዋል፣ እንደዛ ብለዋል የሚለው ነገር አሁን ብዙም ቲዮሬቲካል ነገሩ አስፈላጊ አይመስለኝም።
እንዱ በአጠቃላይ ማንም ሰው ሊረዳ በሚችለው መልኩ ስናይ የኢትዮጵያ ወንጌላውያን ቤተ እምነቶች ታሪካዊ ዳራ ምን ይመስላል? ቢያንስ ያለፉትን 50 40 አመታት ወስደን ብናይ እሱ በደንብ ግልጽ አድርጎ ያሳየናል። ያለንበትን ሁኔታ ያሳየናል። በደንብ ያሳየናል። ዛሬ የደረስንበትን ሁኔታ ለማየት ወደ ኋላ ተንደርደን ታሪካችንን ስንፈትሽ ያሳየናል። እንደሚታወቀው የኢትዮጵያ ወንጌላዊ እምነት በዘመናት ውስጥ በፈተና ውስጥ ነው ያለፈው። በተለይም የኢትዮጵያ እርግጥ ክርስቶስን እየመሰሉ ይሰደዳሉ የሚለው ነት እንዳለ ሆኖ በተለየ ሁኔታ የኢትዮጵያ ወንጌላዊ ቤተ እምነት አማንያን ዘመናቸውን በሙሉ የፈጁት በስደት ነው። ይሄ ስደት ምን ለውጥ አመጣ ነው በመሪነት ላይ? እንደሚታወቀው በስደት ላይ በነበረች በጊዜ እስከ ደርግ ማለት ነው የኢትዮጵያን ቤተ ክርስቲያን ሲመሩ የነበሩ መሪዎች ቤተ ክርስቲያንን ሲመሩ በቡድን አንድ ላይ የሽማግሌ ኮሚቴ ወይም የመሪዎች ቦርድ ያቋቋሙ በስውርም በግልጽ መመናንን ያስተዳድሩ ነበር። እየተመካከሩ ያስተዳድሩ ነበር እንጂ አንድ ሰው ወይንም አንድ አገልጋይ ድምጽ አልነበረው። ምክንያቱም ያንን ዘመን ለመሻገር የግድ እጅ ለእጅ መያያዝ ለነበረባቸው የትኛውም ነባር ቤተ እምነቶች ዛሬ ነባር የምንላቸው አለ አይደል ቀደም ብሎ የተመሰረቱ ቤተ እምነቶች አመራሩ እንደዛ ነበር እስከ ደርግ ማብቂያ ጊዜ ድረስ። ነጻነት ከመጣ በኋላ የደርግ መንግስት ከተለወጠና አዲስ ራት በአገሪቱ ውስጥ ልምምድ ከተጀመረ በኋላ እና ያለፉትን የመከራ አመታት እማያቅ ትውልድ በመጣ ጊዜ ያ ትውልድ ደግሞ የተለያየ ስብጥር ስለነበረው ለምሳሌ በጣም ከፍተኛ የፖለቲካ ተሳትፎ ያላቸው ወገኖች ወደ ቤተ ክርስቲያን ጎረፉ። ምክንያቱም መጠለያ ልትሆን የምትችለው ለተገፉት ለወደቁት ልታቅ ልትሰበስብ የምትችለው ቤተ ክርስቲያን ስለሆነች በተለያየ ፖለቲካ መዋቅር ውስጥ በደርግ ጊዜ የሚሆን በቀዳማዊ ኃይለ ሥላሴ ጊዜ የነበሩ ወደ ቤተ ክርስቲያን መምጣት ጀመሩ። ያ ነጻነት በተመለከተ ደግሞ ብዙ ቤተ እምነቶች የሥነ መለኮት ትምህርት ቤቶችን አቋቋሙ። በሥነ መለኮት ትምህርት ቤቶች ውስጥ ስለ አመራር ጥበብ ውይይት ተጀመረ። በፓስተር ነው መመራት ያለበት ይሄ እንዳልኩ እንግዲህ ባፕቲስት ይሄ ኢቫንጀሊካል ና የሚለውን ነገር ትተን በአንድ ሰው ነው መመራት ያለባት እግዚአብሔር ላይ ራእይ ለሰጠው መስራች ነው መመራት ያለባት አይደለም የሽማግሌዎች ቦርድ ወይንም ኮሚቴ ነው መመራት ያለበት የሚለው ጭቅጭቅ በየቲዮሎጂ ተቋማቱ መስፋፋት ጀመረ። ልብ በል ከዛ የመጡ አሉ የተለያየ ዓለማዊ ልምምድ ያላቸው ብዙ የፖለቲካ ሰው ቤተክርስቲያኖች መጣዋል። ብዙ ወታደራዊ አቅምና ብቃት የነበራቸው ሰዎች መጣዋል። ብዙዎቹም ደግሞ ስልጣን የቤተክርስቲያን አመራር ላይ ተቀምጠዋል። ቢያንስ ብዙ ነገር ከዚህ አንፃር መጥቀስ እንችላለን። በሶስተኛ ደረጃ የምንጠቅሰው ደግሞ በዛ በችግሩ ዘመን ውስጥ ቤተክርስቲያን አንደርግራውንድ ስትንቀሳቀስ የተለያዩ የቤት ለቤት ቡድኖች ተፈጥረው ነበር። እያንዳንዱ የቤት ለቤት ቡድን የራሱ አስተባባሪ ያለው መጋቢ ልትለው ይችላል ወንጌላዊ ልትለው ይችላል። ለምሳሌ አንድ ቤተ ክርስቲያን 20ም 30ም 40ም ሊኖራት ይችላል። የራሳቸው ዘማሪያን አላቸው። የራሳቸው የሚያስተባብሩ መሪዎች አላቸው። አሁን ወደ ነጻነቱ ዘመን ስንገባ ሶስት ኃይል ሆነ ማለት ነው። አንደኛ ከፖለቲካው ከመከላከያ ከሰራዊቱ የመጡ ብዙዎቹ ወደ ቤተ ክርስቲያን መጣው አመራር መያዛቸው በስነ መለኮት ውስጥ ደግሞ የሚሰጡ ሙግቶች ክርክሮች አመራሩ እንዲመሆን አለበት ቤተ ክርስቲያን አመራር መሪነት የሚገኘው በመወለድ ነው ወይስ በመማር የሚሉ የሽማግሌዎች የሚባል ዘመኑ ያለፈበት ነው ብዙ ፍልስፍናዎች የውይይት ጠረጴዛ ላይ ቀረቡ። ስለዚህ ገና ከነጻነት ወደ ብርሃን የመጣችው ቤተ ክርስቲያን እና የተበታተነው ቤት ለቤት ወይም በግሩፕ ያንን የመከራ ዘመን ያለፈው ግሩፕ ወደ ቤተ ክርስቲያን ተሰብስቦ ሲመጣ
ማአት መሪዎች ተፈጠሩ። እኔ እኮ እንትን ቡድን መሪ ነኝ። እኔ ከእንትና በመን አንሳለሁ? እኔ እኮ ያንን አመታት መጋቢዮን የሳገለግል ነበር። እኔ እኮ ሳስተባብር ነበር፣ መሪ ነበርኩኝ። አሁን በዚህ ጉባኤ ላይ መሪ ለመሆን ምን ያቀተኛል ይላል። ከፖለቲካ እንትንም የመጡት እንዴ ያመራሩ እንዲመሆን የለበትም እንዲመሆን አለበት። ምርጫም አንዳንዴ ድርጅታዊ አሰራርን መጠቀም አለብን፣ ወደፊት ማውጣት አለብን። ቴዎሎጂ ስኩል የተማሩ ተማሪዎች ደግሞ እየመጡ ነው፣ ይሄ አመራር ስተት መስተካከል አለበት። ራእይ የሰጠው ለመጋቢ ነው፣ ቤተክርስቲያን ለመሰረተው ነው። የሽማግሌዎች ቦርድ እየተባለ ማነቆ መሆን የለብንም። በነጻነት መሄድ አለብን፣ በነጻነት ወንጌል ማሰራጨት አለብን፣ በነጻነት መስበክ አለብን የሚል ኮንፊዥን ውስጥ ገባች። በዚህ መካከል የኢትዮጵያ ቤተክርስቲያን ተናጠች። በተለይ በመጀመሪያው ከደርግ ውድቀት በኋላ በመጀመሪያው የኢህአዴግ አመታት የኢትዮጵያ ቤተክርስቲያን እንደ እንቅብ ላይ እንዳለ እህል ተንቀረቀበች ማለት ይቻላል። ይሄም አላንስ ብሎ እንደገና ያኛው ቤተክርስቲያን እኔን ምዕመን ነጠቀብኝ፣ ይሄኛው ቤተክርስቲያን እኔን ምዕመን ነጠቀብኝ ብሎ በመከራ ውስጥ ያለፉት መሪዎች እርስ በርሳቸው ክፉ ደግ መነጋገር ጀመሩ። የኢትዮጵያ ቤተክርስቲያን ሊደርሺፕ ሰክኖ ሊወጣ አልቻለም። በእነዚህ ምክንያቶች በእነዚህ ዋና ዋና ምክንያቶች አሁን ከዚህ ተነስተን በጣም ጥሩ ነገር ነው አቶ ጌታቸው፣ መሰረቱን በደንብ አድርገህ አደላድል አሳይተህናል እና ከዚህ ተነስተህ አሁን ያለበትን ነገር እስኪ ያሳየን። ዛሬ ላይ ደግሞ ያለበት ያው ነው። ይሄ እኮ ተያይዞ መጣ። ያኑ ችግር ይዞት እስከ ዛሬ መጥቷል። ዛሬ እስከ ዛሬ ድረስ መጣ። ሊታረም አልቻለም። ሊታረምም የሚችልበት ሁኔታ አልተቋቋመ። ስለዚህ ከሶስት ከተለያዩ ፍላጎቶች መጡ። መጀመሪያ ቤተክርስቲያንንና በአንደርግራውንድ ሲመሩ የነበሩት ወንድሞችና እህቶች አሉ። ከስነ መለኮት ትምህርት ቤት የመጡት ወንድሞችና እህቶች አሉ። ደርግ ሲወድቅ ከመከላከያ ሰራዊቱና ከፖለቲካው የወጡ በተለያየ ኃላፊነት ላይ የነበሩ ሰዎች ወደ ቤተክርስቲያን ኃላፊነት መጥተዋል። ስለዚህ ቤተክርስቲያን ባለፉት ዓመታት በእነዚህ ሶስት የተለያየ ፍላጎትና የተለያየ እይታ ባላቸው ሰዎች ነው የተያዘችው እያልክ ነው? የተያዘችው እንደዛ ነው። ይሄ ማለት ሁሉም እንደዛ ነው ማለት አይደለም፣ ግን ማስተካከያ ሊደረግ ይገባል። አንድም ቢሆን ምንም ችግር የለውም፣ ችግሮችን ለመፍጠር ማለት ነው። ግን ሁሉም እንደዛ ነው ማለት አይደለም። ዝም ብለህ እስቲ ተመልከተው። ዛሬ የኢትዮጵያ ቤተ ክርስቲያን እንደ በረከትም ሆነው የክርክርም ምንጭ ሆነው ያሉ ታዳጊ መጋቢዎች ነቢያትም ልትላቸው ይችላል፣ ወይም እነሱ በሚሰጡት ስልጣን ላይ ያሉትን እስቲ ልብ ብለህ ተመልከት፣ ባክግራውንዳቸውን ዝም ብለህ ተመልከት። ስለዚህ የኢትዮጵያ ቤተ ክርስቲያን በዚህ በተተረማመሰ ሁኔታ ውስጥ ብትመጣም የምእመኑ ብዛት ስለሚያማልል አዳዲስ የመገለጥ የፈውስ ጉዳዮች ጩኸቱ ስለሆነ ረጋ ብሎ በኢትዮጵያ ወንጌላዊ ቤተ እምነት ዙሪያ ስለ መሪነት ለመነጋገር ትንፋሽ አልተገኘም። በቃ ወዲያው ይሄ የነጻነቱ ብርሃን እንደፈነጠቀ ሁሉም የራሱን አጥቢያ ለማቋቋም የተበተኑትን ለመሰብሰብ አዳዲስ ይዞታዎችን ለማድረግ በሚሽን እየተባለ ሳንሰክን ዛሬም ድረስ ቀጠልን 30 ምናምን ዓመት። ስለዚህ አሁንም ቤተ ክርስቲያን ከስደት ስትመለስ የገጠማት የአመራር ቀውስ እስከ ዛሬም ድረስ እንደዛው ቀጥሏል። እንደዛው ቀጥሏል። በምን ተአምር እንዴ? ብዙ እኮ እውነት ለመነጋገር ካስፈለገ ዛሬ በኢትዮጵያ ወንጌላዊ ቤተ እምነት መዋቅር ውስጥ ለምንድን ነው የማይግባቡት? እስከ ቅርብ ጊዜ ድረስ የኢትዮጵያ ወንጌላዊ ቤተ ክርስቲያናት የፌሎሺፕ ህብረቱ አለ፣ ካውንስሉ እንደገና ተቋቋመ። ሁለቱ እግዚአብሔር ረድቶን በቅርቡ ወደ አንድነት መጡ፣ ወደ መግባባት መጡ እንጂ መቼ ነው አብረው ተደማምጠው መስራት የጀመሩት? ሁለት ዓመት አንድ ዓመት አይደል እንዴ? አለቀቀም፣ ያ ነገር አለቀቀንም። በቃ እየተያያዘ መጣ። ቁጭ ብለን እፎይ ብለን ለመነጋገር አልቻልንም። ብዙ ነገር እንደ ጎርፍ ነው የመጣው። ገና ስክነት ይፈልጋል የሚለውን ገና ስክነት ይፈልጋል። ወደሚቀጥለው ሀሳብ ይዤ ልሂድ አቶ ጌታቸው። የእኛ የዚህ የእይታ ፕሮግራም ትኩረት
በሁለት እጅ ይዘኑ ምን ሄደው በአንድ እጃችን ቤተክርስቲያን በአንድ እጃችን ደግሞ ሀገር ይዘኑ ምን ሄደው ግን ሁለቱም እጆቻችን ደግሞ ይገናኛሉ ምክንያቱም ቤተክርስቲያን ያለ ሀገር ሀገር ያለ ቤተክርስቲያን ልናይ አንችልም ምክንያቱም አሁን ያለው የወንጌላውያን ያማኞች ቁጥር የተለያየ ቢንደር በተለያየ ዘርፍ በተለያየ ብዛት ቢነገርም ግን እስከ 30% እንሆናለን ተብሎ ይታሰባል አንዳንዶች ከዛም በላይ ይላሉ 35 ነን ይላሉ ግን ህዝብ ቁጥራው ሰላል ተደረገ እንደው ዝም 30ው በራሱ ግን ትንሽ አይደለም ያገሪቱ 30% የወንጌላውያን ቁጥር ያዘ ነው ከዚህ አንጻር በሀገር መንግስት ውስጥ ያለን ድርሻ ሰፊ ነው ማለት ነው በፖለቲካው በማህበራዊ በኢኮኖሚው ያደረግነው ያለን ነገር በጣም ሰፊ ነው ሊካደም ይችላል አይደለም ዛሬ ኢትዮጵያ እንደ ሀገር የወንጌላውያንን ሚና ልታሳንስ አትችልም ከተላንቱ ዛሬ ታሪክ ተቀይሯል ቁጥር ደግሞ ቁጥር ነው የራሱ ተጽዕኖ አለው ጥራት ምናምን እሱ እንዳለው ነው ከዚህ ተነስተው ይሄ የአመራር ችግራችን ከቤተ ክርስቲያን አልፎ በሀገር ደረጃ የአመራር ቀውስ ውስጥ ነን የሚሉ ወገኖች አሉ። አንተ በዘርፉ ላይ እንዳለ ጥናትና ንባብ ምልከታ በብዙ መንገድም ደግሞ በሀገራዊ ጉዳዮች ላይ ስለምትሰራ እንዴት ታየዋለህ? ኢትዮጵያ እንደ ሀገር በሀገር በአመራር ቀውስ ውስጥ ነች? ከወንጌላውያን ቤተ እምነት ልነሳሁንም የኢትዮጵያ ወንጌላውያን ቤተ እምነቶች ነባር ምእመናን ስለ ፖለቲካ ለማውራትና ለመናገር ገና ከቆፈን ውስጥ አልወጣንም ፎቢያ ይባላል ምክንያቱም ስለ ፖለቲካ የሰማነውና ፖለቲካው በእያንዳንዳችን ምእመንና በቤተክርስቲያን ላይ ያደረሰው በሽታ ስደት መከራ ሌላ ነገር ቀላል አይደለም ባለፉት ዘመናት ያው እንደምታውቀው ኤሎሄና ሃሌሉያ የሚል መጽሐፍ ጽፌያለሁ በዚህ በደርግ ዘመን ከዛም በፊት ያሉት የሥራ ባልደረባይና ወንድሜ ወንድያሊ ሁለት ቅጽ መጽሐፍትን ጽፏል። የኢትዮጵያ ቃለ ሕይወት ክርስቲያን ታሪክ ነው ዋናው። ኤሎሄና ሃሌሉያ ግን በሀገራዊ ጉዳይ ላይ በመታነሰው በአመራርም ቀውስ ላይ ነው። ስለዚህ የኢትዮጵያ ወንጌላውያን መሪዎች ምእመኑን ስለ ፖለቲካ አላስተማሩትም፣ ስለ ሀገር አስተዳደር አላስተማሩትም። በማህበረሰብ ውስጥ ጨውና ብርሃን ሆነ ግባ፣ በአስተዳደር ግባ ብለው ለማስተማር ድፍረት አልነበራቸው። ምክንያቱም ያለፈው ስርዓት ካመጣው ተጽዕኖ ፎቢያ ይሉታል ለመላቀቅ አልቻለም። ስለዚህ ወደ ፖለቲካ እንቅስቃሴ ውስጥ የገባ ምእመን በቀዳሚ ዘመናት ያው ይወቀሳል፣ ይገሰጻል። ከቤተ ክርስቲያንም ትንሽ ገለል እንዲደረግና የተሐድሶ ትምህርት እንዲወስድ ይደረጋል። ስለዚህ በአብዛኞቹ የኢትዮጵያ ወንጌላውያን ቤተ እምነቶች ፖለቲካን ፈርተው ፖለቲካውም እነሱን ፈርተው ነው የኖሩት። ኦኬ፣ ወደ ሀገር ውስጥ ስንመጣ እንዳልከው 30 ሚሊዮን እንደሚባለው 35 ሚሊዮን ሚሆን ብቻ በርካታ ነው። ምንም ልንክደው ማንችለው ነው። በሀገሪቱ ሁኔታ ስለ ፖለቲካ ስናስብ ስለ ፖለቲካ ቡድኖች ማየት ያለብን ይመስለኛል። የኢትዮጵያ የፖለቲካ ስርዓት በሁለት ነገር ልንገልጸው እንችላለን። አንደኛም ጠመንጃ፣ በኢትዮጵያ የፖለቲካ ስርዓት ውስጥ ጠመንጃ አለ። ሁለተኛ እርስ በርስ መደማመጥ የሚባል ኤቲክስ የለም፣ መከባበር የሚባል ኤቲክስ የለም። ካንተ ሄኛው መልካም ነው ከኔ ደሞ ሄኛውን ወስደ አጣጥመን እንሂድ የሚል የለም። ያ እንደ ባህል ነው የመጣው። ስልጣን የሚገኘው በመነጋገር፣ በመወያየት፣ በመደማመጥ፣ በመመካከር፣ አንተ ይሄን ውሰድ እኔም ካንተ ይሄን ልውሰድ በሚል እንደ ስልጡን አገሮቹ ዲሞክራሲ እንደሚሉት አይደለም። ወይ በጠመንጃ ብርታት ነው የምታገኘው ወይ በሴራ ብርታት ነው ፖለቲካ ላይ የምትወጣው። ታሪካችን ያሳያል። በደርግ ዘመን ስንት የፖለቲካ ቡድኖች ነበሩ ታስታውሳለህ? የት ናቸው ዛሬ? ምን ሆነው ጠፉ? ለምን እርስ በርስ ተጫረሱ? ይሄ ፖለቲከኞቹ የሚተነትኑት። እነዛው ቅሪቶች መጡ። ጠመንጃ አሸንፎ
የሀገሪቱን ስልጣን ተቆጣጠረ ከደርግ በኋላ እንደምታቀ ያጠመንጃ ዛሬም ራሱን አልዘቀዘቀ ስለዚህ ዛሬም በጠመንጃ የሚፋለሙ ኃይላት አሉ ኢትዮጵያ ውስጥ ሰሞኑን እንኳን ስማ ስንት የፖለቲካ ድርጅት መሪዎች ናቸው አብረን መስራት አንችልም ከዚህ የፖለቲካ ድርጅት ጋር ብለው የወጡ ጉንቱ ፖለቲከኞች እኔ ስም አልጠራም ያው ህዝቡ ስለሚያቃጭ ለምን ደም አመጣ ያልቻሉት ለምን እንደው መነጋገር ያልቻሉት እና ስሪታችን ራሱ በመነጋገር የሚታም እንትን የሚል አይደለም መናገር እንችላለን መድረክ ላይ ጥሪ ማቅረብ እንችላለን አብረን እንስራ እንላለን አብሮ ለመስራት ግን የሚመች አይደለም በኢትዮጵያ ፖለቲካ ውስጥ ሌብሊንግ የሚባል ነገር አለ ታውቃለህ ሌብሊንግ ስመስጠት በትልቅ የፖለቲካ ስብሰባ ላይ አንድ ሰው ደጋግሞ ምንም ከበስተጀርባ የተደበቀ አጀንዳ ባይኖረውና እምነቱንና ፍላጎቱን ቢናገር የግድ ካንድ ነው ኦ ይሄ ሰው እንዲህ ነው ይባላል አይደለም በንግግሩ አብሮ ከሚውላቸው ሰዎች ጋርም ከነማን ጋር ነው የሚውለው እየተባለ ይመረመራል ስለዚህ በፖለቲካ ውስጥ የኢትዮጵያ ፖለቲካ መተማመን ስለሌለው ቀውስ እንዴት ሊረግብ ይችላል እንዴ በምን ተአምር በዚህ ስልጡን በሚባል ዘመን ዲሞክራሲ በሚሰበክበት ሀገር እኔ እንደውም አንዳንዴ በጽሁፌም ያው እንደምታቀው ያለፉትን 39 አመት ያለ መታከት በኢትዮጵያ ጉዳይ ላይ በመንግስት ፕሬስ ላይ ጋዜጠኛ ሳይሆን ደሞስተኛ ተከፋይ ሳትሆን ለ39 አመት በሽዎች የሚቆጠር አርቲክል የጻፉ ካሉ بنነጋገር ጥሩ ነው የጻፉ ካሉ بنነጋገር ጥሩ ነው ያለ ማድረግ ሞክር ያለ በፖለቲካው ላይ በኢኮኖሚው ላይ በማህበራዊ ጉዳይ ላይ ስለዚህ የሰከነ ፖለቲካ በሀገራችን ሊኖር ያልቻለው በመካከላችን አንድ ፍልስፍና አለ እሱ ተነቅሎ መነቀል አለበት ስልጣን የሚገኘው በጠመንጃ ነው የሚባል ያለፈው ክፍለ ዘመን ፍልስፍና ዛሬም ከኢትዮጵያ ፖለቲካ ውስጥ አልጠፋ ንግግር አሸናፊ ሊሆን አልቻለም ሐሳብ አሸናፊ እኔ ዲሞክራሲ ማለት ነው ምናልባትም ግሪኮች የኛን ያህል ስለ ዲሞክራሲ የተናገሩ አይመስለኝም ግሪታ ያርግልኝና ምናልባትም ስልጡን ስለ ዲሞክራሲ ትግግለያ ዲሞክራሲ እንለማመዳለን የሚሉ ሀገሮች የኢትዮጵያን ያህል ስለ ዲሞክራሲ መነጋገራቸውን እጠራጠራለሁ ነገር ግን መሬት ላይ ማምጣት አልቻለም መንዴት መሬት ላይ ታመታል እፉ የሚባል የልጆች ብናኝ እንዳለ ይታወቃል አይደል ልጆች ለሚያዝ የሚጨብጧት እፉ የማይዛት ንፋስ ያወጣ እንደዚህ የሚላት የኢትዮጵያ ዲሞክራሲ እፉዬ ነው እፉዬ ገላ አው ሲበን ታየዋለ መሬት አይወርድም ብትይዘው ደሞ ፍርክሽክሽ ይላል እጅ ላይ ይሄ ነው ስለዚህ ስክን ብሎ እኔ ልንገር አንድ ወዳጅ አለ አሜሪካን ሀገር የትምህርት ቤት ጓደኛዬ ነው ኢትዮጵያን በጣም ነው የሚወደው በጣም በጣም ነው የሚወደው እንደውም ሀገርህን ካላየው ብሎ እኔ ዛያለሁ ልክው አፍሪካን አያቅም እንደውች እንደው ሀገር ያገር የምትላት ባለቤቴ ምንድነው ያልኳት ኑሯችንን እንዳደብቂ ከሸራተን እስከ መርካቶ የኛንም ኑሯችንን ትክክለኛ የጌታቸው ኑሮ ይሄ ነው ብለሽ ሳደብቂ አሳይልኝ ብዬ አደራ ሰጥቼ መጣ ወደደው ኢትዮጵያን ወደዳት ተመልሶ ወደ ጌታቸው እንደውም እኮ ብዙ ነገር አልነገርከኝም ስለ ሀገር ደብቀኛል ትንሽ እኔ ነገርከኝ አለ ይሄ ሰው በቅርቡ ያንዲ አሜሪካ ባለ ስልጣን ቃል ተክሶ ጌታቸው ያቺ የምትወዳትና እኔንም እንደወዳት ያደረካት ኢትዮጵያ ህዝባችሁ በምንድነው በጋራ የምትስማሙበት እስቲ ንገረኝ እንደምሰማው በብሔራዊ ሰንደቅ ዓላማችሁ አትስማሙም አሉ
በስራ ቋንቋቸው የጋራ ስራ ቋንቋቸው አትስማሙም አሉ። በፖለቲካ ስርዓታቸው አትስማሙም አሉ። በለማት ጉዳይ ላይ አትስማሙም አሉ። በምንድን ነው እናንተ ኢትዮጵያውያን እንደው የጋራ የምትስማሙበት ነገር እባክህ አብራራልኝ ብሎ ጻፈ። ምን ትላለ? እውነትህን ነው ለጊዜው ባልካቸውና ያላልካቸውንም ጨምረህ ለመግባባት አልታደልንም። ለምን ብትለኝ ግን ምክንያቱም ለእኔም እንግዳ ነው አልኩት። እንቆቅልሽ ነው ላንተም ለኔም እንቆቅልሽ ነው። እንግዲህ አንድ ቀን እንቆቅልሽ ይፈታል ብለን ወደ ሌላ ጥያቄ ልውሰድ። አቶ ጌታቸው ካንተ ጋር ሳሳለፍ ባለፉት 10 አመት ቀረብ በየሳቀ ከዛም ደግሞ ባለፉት 7 አመት ደግሞ በተለያዩ መድረኮች እኔም ባለውበት ስትናገር እኔም በሌለውበት ደግሞ በብሔራዊ ሚዲያና በሌሎች ቦታ ስትናገር የምሰማ ካንተ አፍ የማይጠፋ አንድ ቋንቋ አለ። እሱን አስተውሽ ጥያቄ ልጠይቅ። ሰላም ይርበኛል ትላለ። ዛሬም ሰላም ይርባል? ለምንድን ነው ኢትዮጵያ ሰላም ያጣችው? ይሄ የሰላም ጦትስ እንዴት ነው መቀረፍና መፈታት ያለበት ብለም ታስበው? መቼም በጣም ልክነህ። ዛሬም ይርበኛል። ሰላም ዛሬም ይርባል? ዛሬም ራብተኛ ነኝ። አንዳንዴ የቤተሰብ ታሪክ ወደ ኋላ ይስብሃል። አንዳንዴም ተጽዕኖ የፈጠረብህ ታሪካዊ ዳራ ወደ ኋላ ይስብሃል። አንዳንዴም ገጠመኞችህ ወደ አንድ ነገር ይስብሃል። ሶስቱንም ባጭሩ ልናገር። ከቤተሰብ ልጀምር። አባቴ የተከበረ የጦር ሰራዊት መኮንን ነው። የወታደር ልጅ ነኝ። አባቴ እስከማቀው ድረስ ለኢትዮጵያ ሰላም፣ ለኢትዮጵያ ሉዓላዊነት መከበር፣ ለህዝብ ፍቅር የተጠመቀ አባት ነበር። አባትነቱን የምናቀው ምናልባት በአመት አንዴ ሁለቴ ነው። ዘመኑን በሙሉ ግዳጅ ላይ ነው ያጠፋው ለኢትዮጵያ ሰላም መከበር ሲል። በተደጋጋሚ አደጋ ደርሶበታል። እድለኛ ነው። እንደማንም ሰው የዘመኑን ትምህርት ተምሯል፣ የውጭውን ትምህርት ተምሯል። ጥሩ መኮንን ነው፣ ጥሩ አስተማሪ ነው። ነገር ግን ለሱ ኢትዮጵያና ሰላም ነበረች ጉዳዩ። በተደጋጋሚ አደጋ ደርሶበታል። ምናልባት ለንጉሱም ቅርብ ነበር፣ ያው ከማጀብ ከዚህ ከጥበቃ ስራ ጋር ከደህንነት ስራ ጋር አብሮ ሄዳል ትለኛለች እናቴ፣ እናቶቼ ነግሩኛል። ይሄ አባቴ ሞተው ለኢትዮጵያ ሲል ከወንድሞቹ መኮንኖች ጋር አደጋ ደርሶበት ያንዳቸውን አስከሬን እንኳን መለየት በማንችልበት ሁኔታ የሀገሪቱ ክሬም የምትላቸው መኮንኖች አልቀው አስከሬኑ መለየት ሳይቻል ቀርቶ በሙሉ መኮንኖች ናቸው ያለቁት በአደጋ ግዳጅ ላይ ያሉ አምጥተው ነው ቅድስተ ስላሴ እንዳለ በጅምላ የቀበሯቸው። የዚህ ቤተሰብ ትውልድ ነኝ። በታሪካችን ውስጥ ኢትዮጵያ መቼ ነው ከጦርነት ውስጥ ያረፈችው ብዬ የኔን እድሜ እንኳን ሳይ መቼ ነው ከተወለድኩበት ጊዜ ጀምሮ ሳየው ጦርነት ነው። አንድ ቀን ኢትዮጵያ እፎይ ብላ አታውቅም። ወይ ከውጭ ወራሪ ወይ ከውስጥ ግጭት፣ በዚህ ውስጥ ነው ስትታመስ የኖረችው። ረሃብተኛ ነን። ምን ማን ነው እህልማ ሞልቷል ሆዴ መች ጎደለ ያለው? እህል ሊኖር ይችላል፣ የምትበላው ነገር ሊኖር ይችላል። ዛሬ ለምን አምና ካቻምና ታሪክ ቤተሰብ ምን ትስንላለን? ዛሬ ከአዲስ አበባ ተንቀሳቅሰ በምን ያህል ሬዲየስ ውስጥ ነው ሰላም ነው ብለህ ልትናገር የምችለው? ዛሬ በዚህ እድሜያችን በየትኛው አካባቢ ነው ሰላም አለ ብለህ እንደ ልብ ልሂድ ቤተሰብ ጥየቃ፣ ወደ ሰሜን ልውጣ፣ ወደ ምስራቅ ልሂድ፣ ወደ ደቡብ ልሂድ፣
ወደዛኛው ሊሂድ ምትልበትን እስቲ ንገረኝ። በሰላም ተረጋግተ የት ነው? ስለዚህ የሰላም ረሃብተኛ አይደለንም ብለ ታስባለ? ስለ ሰላምስ መጮህ አንችልም? በነገራችን ላይ የፒካሶ ነው የሰላም ምሳሌ እርግፍ የሰራውና የሰላም ዓለም አቀፍ ኮንፈረንስ ይካሄድ ነበርና ባጭር ጊዜ አዘጋጆቹ ጠርተው ፒካሶን እባክህ ሰላምን የሚወክል ምስል ሎጎ ስራልን ይሉታል። ፒካሶ የታወቀን ፒካሶ ያችን የዘንባባ የነከሰች እርግብ ስሎ አመጣት። ያው ባክግራውንዱ ከመጽሐፍ ቅዱስ ነው እንደምታውቀው የኖህ እርግብ ነች። ነገር ግን ያ የሰላም ጉባኤ ይሄንን አርማ ተቀብሎ ጉባኤውን ሲያካሄድ ሌላ ተቃውሞ ተነሳ። እንዴት ፒካሶ የሌለች ሰላማዊ እርግብ ይስላል? እንደውም መሆን ያለበት አሁን የዓለማችን ሰላም የቆሰለች እርግብ ነች ብለው ማአት ዓለም አቀፍ ሳሊያን የቆሰለች እርግብ ይልኩላቸው ደመር ለላዘጋጆች የቆሰለች መሬት ላይ ያለውን የሚያሳየው ይሄ ነው። መሬት ላይ ያለውን የሚያሳየው ይሄ ነው እንጂ አንተ የሳልካት ያቺ ዘንባባ ይዛ የምትከንፈው አነጭ እርግብ አይደለችም። የምድራችንን ሰላም የሚወክለው እነዚህ ናቸው ብለው የቆሰለ ደማ የሚንጠባጠብ እርግብ ስለው ለዛ ለኮንፈረንስ አዘጋጆቹ ሰጡ። እኔ በዛ ላይ አልያስኳትም እንጂ አንድ አጭር ግጥም ጽፌያለሁ። ኢትዮጵያ እንደዚህ ባለ ሁኔታ ላይ ያለች ሰላም አራበንም የሚል አዲስ አበባ ስለተቀመጥኩ ብቻ ሳይሆን በዚህ በማልፍባቸው መንገዶች ላይ በማያቸው አበቦችና በውብ መንገዶች መሄዴ ሳይሆን በዛ ውስጥ እየሄድን ረሃብተኞች ነን። የምን ረሃብተኞች? የሰላም ረሃብተኞች። ለዚህ ነው እንዳልከው ደጋግሜ በሚዲያም ስለ ሰላም ረሃብተኛነታችን የምጽፈው የምናገረው። እዚህ ላይ አንድ ነገር ላንብብል፣ በአጋጣሚ ስላነሳው ነው። ያ ያልኩህ ወታደሩ አባቴ፣ ውድ አባቴ በለጠ በቀለ ወታደራዊ ማዕረጉን በልጅነት መፍቴ ትቼዋለሁ። ሀገር ማለት እያልክ ያስተማርከኝን ትምህርት የተረጎምከው ለሀገርህ ለሕዝብና ለሰንደቅ ዓላማ ክብር ክቡር እድዮትን መስዋዕት በማድረግ ነው። እኔም ቃል ስላስገባኸኝ ሀገርህን ከልብህ ውደድ ታላቅ ቃል ኪዳን ስላቆየህልኝ አባቴ ሆይ ሀገር ማለት እያልኩ ፈለግህን ተከትያለሁ ይላል። ይሄ ለአባቴ መታሰቢያ። በጣም ማከብራቸው መምህር አሉኝ፣ ዶክተር ኃይሉ አራያ ታውቃቸዋለህ፣ ፖለቲከኛም ናቸው። እንዲህ ነው ያሉት፣ የዛሬ 40 ዓመት የጻፉት ግጥም። እኔስ መስሎኝ ነበር ዘመድ የሞተባት የእናት ሞት የአባት ሞት የልጅ ሞት ያጠቃት ፊቷን ያከሰላት ጥቁር ያስለበሳት ለካ ሷስ ኖራለች ዘመን የሞተባት ብለው ኢትዮጵያን ጠቅሰዋታል። ኢትዮጵያ አንዳንድ ጅምሮችን ሳይል ልቤ ይሞቃል፣ ተስፋዬ ይሞቃል። ያ የማየውና ልቤን የሚያሞቀው ነገር ግን በቅርብ የማየው በአዲስ አበባ ስንቀሳቀስ የማያቸው በጎ ጅምሮች ናቸው ልቤን የሚያሞቁት። ከዛ ወጣ ብዬ ቀደም ሲል እንደማደርገው ወጣ ብዬ ልጻፍ፣ ወጣ ብዬ ላንብብ፣ ወጣ ብዬ እስቲ አእምሮዬን ላድሰው እና እንደው ጥሞና ልውሰድ ብዬ ለማለት አልችልም። እኔ ጌታቸው አንድ ሰው ብዙም ሰው። ስለዚህ ያለንበት ሁኔታ ይሄን ይመስላል፣ በህመማችን ላይ መነጋገሩ ነው የሚበጀው። ተመልካቾቻችን፣ ዛሬ በልዩ ሁኔታ ስለ ሀገር በጥልቅ እየተነጋገር ነው። በእርግጥ ይህ ንግግራችን ለአንዳንዶች እንግዳ ሊሆንባችሁ ይችላል። ለምን ካላችሁ ብዙ ጊዜ ስለ ቅዳሴና ውዳሴ ብቻ አጀንዳ እንድናደርግ የሚያስቡ ሰዎች አሉ። እውነት ነው፣ ዋናው አጀንዳችን ቅዳሴና ውዳሴ ነው። ነገር ግን መቀደስም ማወደስም የምንችለው ሀገር ሲኖረን ነው። ስለ ሀገር የምንነጋገረው እኛና ልጆቻችን በዚች በምንወዳት ሀገር
በሰላም ወጥተን በሰላም እንድንገባ እንደ አንድ ዜጋ እንደ አንድ አማኝ የራሳችንን ጠጠር ለማስቀመጥ ነው። በዚህ ማቀፍ እንድትመለከቱት አደራ እንላለን። አንድ ነገር ላንሳለ በተለያየ መልክ አንድ የሚባለው ወይም የሚነገር ነገር አለ በተለያዩ ወገኖች ከሌ ማለት ላይ ያስፈልገኝ ይችላል ሐሳቡ አየር ላይ ስለሆነ ይታወቃል። የሀገራችን የችግር ምንጭ ምሁራንና ከ50 አመት በላይ ያሉ ዜጎች ናቸው የሚሉ ድምጾች ይሰማሉ። በእውነት የኢትዮጵያ ችግር ምሁራንና ከ50 አመት በላይ ያሉ ዜጎች ናቸው? በቅርቡ አንድ መጽሐፍ አወጣለሁ። እንግዲህ የመጽሐፍን ምዕራፍ ዘርፈኛል ወይ ተገልጦልሃል ወይ በመንፈስ ተረዳርተናል ማለት ነው። አንዱ ምዕራፍ ነው እንደሚታወቀው ለይቀን የሚል አዲስ ተርሚኖሎጂ ወጥቷል። ጥሩ ነው። የፖለቲካ ሊቃን አሉ፣ የኢኮኖሚ ሊቃን አሉ፣ ሌላም ይባላል። የኢትዮጵያ ምሁራን ስንል አንድም እውነት ያለው ነገር አለ። በተለይ የቀዳሚውን ዘመናት የኢትዮጵያ ወጣቶች በተለይ ዩኒቨርሲቲና ኮሌጅ ተማሪዎች እንቅስቃሴ ስታይ ወጣቶቻችን ምሁራኑ የ60ስ ትውልድ የሚባሉት ማለት ነው የፈጸሟቸው በጣም ግዙፍ ስህተቶች አሉ። እኔ በእርግጠኛነት ዛሬ በህይወት የሉም፣ በህይወት በሌሉ ሰዎች ላይ ጅራፍ ማንሳት አግባብ አይደለም። ሁሉ ጊዜ ተነቀቃለሁ። እነዛ ለኢትዮጵያና ለህዝብ ፍቅር የነበራቸው ወጣቶች እንደው ለሀገርና ለህዝብ ፍቅር ተንገበገቡ እንጂ ግራቀኛ ላይ ያዩዋቸው ብዙ ነገሮች ስለነበሩ ነው ስህተት የተፈጠረው። የ60ው ትውልድና የተጨራረሰውም የተከሉትም አይዲዮሎጂ በእውነት ሀገር ለማፍረስ ነው የሚል አቋም የለኝም። ሀገር ለማፍረስ ባይሆንም ነገር ግን ሀገር እንዲፈርስ ወይም አሁን ላለንበት ሁኔታ አስተዋጽኦ አድርጓል ሆኗል። ልክ እንደ ኒውክሌር ማለት እኮ ነው። ኒውክሌር የፈጠሩት ሰዎች እኮ ዓለምን ለማጥፊያ ስቦ አይደለም፣ እንደምታውቀው ለቴክኖሎጂ ለሌላ ነገር ነው። እነሱም የተከሉት ነገር ወደ ጥፋት ሄደ። ስለዚህ ከዚህ ተነስቶ አቶ ጌታቸው ማቋረጥ አልነበረብኝም፣ ግን የግድ እንደ ሀሳቡ በደንብ እንዲታይብዬ ነው። ከዚህ ተነስቶ ለመልካም ነገር አሰቡ ቢያደርጉትም ብዙዎቹ እድሜያቸው በዛን ወቅት ከሀያዎቹ መጀመሪያ ወይም ከዛ በታች የነበሩ ስለሆኑ የዓለምን ተጨባጭ ሁኔታ በቅጡ ሳይረዱ ያመጡት ፍልስፍና፣ የጀመሩት የፖለቲካ ርዕዮት፣ የተከተሉትም መንገድ አሁን ኢትዮጵያ ለገባችበት ችግር መንስኤ አልሆንም ብለህ ታስባለህ? በደምብ ሆኗል። ስለዚህ ከዚህ ተነስቶ ከ50 ዓመት በላይ ያሉት ዜጎች ቢተቹ ምድረ ክፋቱ እሱ ነዋ። አየ ስህተቱ ባለፈ መስፈርት ዛሬን ለካ ማለት ነው ችግሩ። እነዛ ወጣቶቻችን ስህተት ሰሩ፣ ኢትዮጵያ ተተረማመሰች። በነገራችን ላይ ኢትዮጵያን ብቻ አይደለም የተረማመሰችው፣ ይሄ ሶሻሊዝም ኮሚኒዝምንም የፈጠሩት ሀገራት እኮ በጣም ወደ ጥልቅ እኮ ብንገባ ብዙ ነገር መናገር እንችላለን። በቻይና ዛሬ በስልጣኔዋ ግንባር ቀደም ሆና የምንጠቅሳት ቻይና ውስጥ እነ ማኦ ሴቱንግ እኮ የፈጸሙት የባህል አብዮት ብለው የፈጸሙት መከራ ቀላል እኮ አይደለም። 3 ሚሊዮን የቀዩ ህጻናት እንቡጥ ብለው ይሄ አሮጌ ባህል፣ አሮጌ እምነት፣ አሮጌ ምናምን ውጪ ተምረው የመጡ ምሁራን እንዳለ ነው የፈጇቸው። የሃይማኖት ተቋማትን በተለይ ማለት ምዕራብ ሀገር ተምረው የመጡት ሰው እንዳለ ነው የፈጇቸው። 10 ዓመት ሙሉ ቻይና አብዮቷን ስታካሄድ እነዛ ልጆች መጀመሪያ የተቃኙት በዚህ አብዮት እኮ ነው። ይሄ ስለማይነገረን ነው። መጀመሪያ እነዚህ ወጣቶቻችን ኢቭን ደርግ የተከተለው እኮ የቻይናን አብዮት እኮ ነበር። ቻይና በ10 ዓመቷ ለዚህ ሁሉ የባህል አብዮት ብላ ለሰራችው ስህተት በይፋ ሌላኛው መሪ አልፈው ሌላው ሲተካ ለፍደር ተፈጸመው ስህተት ቻይና ኦፊሻሊ ይቅርታ ስጠይቅ ኢትዮጵያ ኮሎኔል መንግስቱ ኃይለማርያም በ5ኛው የአብዮት በዓል ላይ ይመስለኛል የኩባ መሪ ፕሬዚደንት ካስትሮ በመጡ ጊዜ ኢትዮጵያ የባህል አብዮት እንደምታውጅ እንደምትተገብር ይፋ አደረጉ። ሌላው ዓለም ይቅርታ የጠየቀበትን ርዕዮተ ዓለም አዎ፣ እንደውም ከላሽ ነች በራዥ ነች ብለው
ቻይና የተወገዘችው በመጀመሪያው አመት ላይ ነው። ስለዚህ ነው ከዛ በኋላ ነው እኮ ደርግ የሃይማኖት ሰዎችን መጨፍጨፍ የጀመረው። በቃ ቤተ እምነት አያስፈልግም ብሎ መስጋት የጀመረው ታሪክ እየታደነ ከኬኔዲ ነው የተማርኩበት ዩኒቨርሲቲ የታሪክ መጽሐፍ እና ፍቅር እስከ መቃብር ሳይቀር እኮ እየታደኑ ተቃጥለዋል። ታውቃለህ? እብደት እኮ ነው። አብዮት ማለት እብደት ነው። እነዛ ልጆች ይሄ እብደቱ ባመጣው ሪዮት ዓለም ውስጥ ገቡ እና ለኢትዮጵያ የሚያስፈልጋት ኦኬ ከስርዓቱም ጥላቻ ሊሆን ይችላል ከሚያዩትም የፊውደል እና የጭሰኛው የመሬቱ ስርዓትም ቁጭት ተነስተው እንዳበዱ ተነስተው ያን ሁሉ መስፈጠሩ ያ የተያያዘ መጥቶ ዛሬ ፖለቲካ ላይ ያሉት አብዛኞቹ የዛ ውጤቶች ናቸው። አብዛኞቹም ባይሆን የተወሰኑት። ስለዚህ በቅርቡ እኔም ደጋግሜ እንዳንተ ሰምቻለሁ ከ50 ዓመት በኋላ ያሉ ኢትዮጵያውያን ችግር አለባቸው የሚል ነገር እንደውም ልንገርህ ሁነተኛውን ነገር ያው መጽሐፉ ላይ ነገ ይነበብ የለ መጽሐፉ ጠቅላይ ሚኒስትር ቢሮ ተገኝተን ነበር ስለ ሰላም አንድ ቲንክ ታንክ ግሩፕ ነበር እና ሀገሪቷ በዚህ በነውጥ ላይ በነበረችበት ጊዜ ትልቅ ስብሰባ አድርገን ነግራቸው ሄደን እኛ የተከበሩ ጠቅላይ ሚኒስትራችን ያሉት እኛ የዛሬው ትውልድ ችግር የለብንም ሂዱና ታላላቆቻችሁን አንዳንዶቻችሁም እዛው እድሜ ውስጥ ናችሁ ሂዱና እናንተ ሰላም ፈልጉኛ ችግር የለብንም ነው ያሉት። ችግር ያለው ከ50 ዓመት በላይ ያሉት ነው። በጆሮዬ ሰማሁት መጽሐፊም ላይ ከነማስረጃው መጠቅሰው። ስለዚህ ከ50 ዓመት በላይ የሚለው ፍልስፍና በደል ይመስለኛል። የትውልድ ሰንሰለት ትናንት አለ ዛሬ አለ ነገ አለ አይደለ? እነዚህ ሶስት ቀለበቶች ናቸው። አንዱን ቀለበት መነጠል ማለትና በድሜ ፈርጀህ ትውልድን አንድ ቋት ውስጥ መክተት እና ከ50 ዓመት በላይ ያለ የምትለው ትውልድ ችግር ከሆነ እንግዲያው ዛሬም ከ50 ዓመት በላይ ያሉት በስልጣን ላይ ያሉት በተለያየ ኃላፊነት ላይ ያሉት መሪዎቻችን ስልጣን ላይ መሆን የለባቸው ማለት ነው። ሎጂኮ አይደል እንዴ? ስለዚህ እነሱም ችግር አለባቸው እንደውም ሀገሪቱ በእነዚህም ችግር ነው የምትመራው ማለት ነው። እንግዲህ ይሄንን የሚያምኑ ባለ ስልጣናት ካሉ አያስቀደም። አንድ ነገር ላንሳ ከዚህ ጋር ተያይዞ የሀገራችን ምሁራን ድምዳሜ አይደለም ምንነሳ ሐሳብ ስላለ ነው ካድማጮችን በተለያየ መንገድ አድርባዮች ናቸው የሚል ክሳለ። ይህ ባይሆን ኖሮ ኢትዮጵያ ማሐፀነ ለምለም ማሐፀነ ደረቅ ሆናለ ይችላል። ማሐፀነ ለምለምነቷ ብዙ ምሁራን አፈርታለች። በተለያዩ ዓለም አቀፍ ተቋማት ኢትዮጵያም ውስጥ በጣም ትልልቅ ምሁራን አሉ። ነገር ግን ኢትዮጵያ ላለችበት ሁኔታ ሐሳብ አያመነጩም። አጥር ላይ ተንጠልጣይ ናቸው። አጥር ላይ ተንጠልጣይ ማለት ቃላቱን በትክክል ትገልጸው እንደሆነ አላቀም የሚሆነውን ያዩ ወደ እንትን ነው አድቫንቴጅ ለማያዝ የሚፈልጉ ናቸው ይላሉ። ሌሎቹ ደግሞ ኢትዮጵያውያን ምሁራን አድርባይ ናቸው። ህዝብ ዋጋ እየከፈለ የነሱ ጥቅም የነሱ ምቾት እስካልተነካ ድረስ ጆሮ ዳባ ልበስ ብለው የሚኖሩ ናቸው የሚል ክስ አለ። አንዳንድ ጀነራላይዜሽን ያጠቃላይ ነገር መስጠት እኔ ይከብደኛል። አላረኩም ምን ማለት ገባኝ? አዎ ገባኝ ገባኝ ወንድም ያለው የኢትዮጵያ ምሁራን አድርባይ ናቸው የሚለው እኔ ከምቾታቸውና ከምንድነው አጥራቸው ውስጥ አይወጡም ኮንፈርት ዞን የሚባለው እኔ አልስማማም። ምቾትን ዲፋይን ላድርግልህ በርግጥ ኢትዮጵያ ውስጥ ያሉት ምሁራን በብዙ ዘርፍ ያሉ ሊሆኑ ይችላሉ ግድ የለም እናጥበቡና በየከፍተኛ ተቋማት ውስጥ የሚማሩ የሚያስተምሩ ምሁራን ፕሮፌሰሮቻችን ዶክተሮቻችን እና ሌሎች ምሁራን በርግጥ ኢትዮጵያ
እንዲህ እንደምንለው ተንደላቀው እንዲኖሩ ነው ወይ ደሞዝ የምትከፍላቸው? በተመቻቸ ኑሮ ላይ ነው ወይ ያሉት? ይሄ መልስ ሊሰጠን ይችላል። ልንገር፣ እኔን አስተምረው ለዚህ ያበቁኝ አብዛኞቹ በህይወት ያሉት መምህራኖች መኪና የሚባል የላቸውም፣ ጌታቸው መኪና አለ። ምቾት የሚባለው ነገር የትኛው የኢትዮጵያ ምሁር ነው በተሻለ መርሰዲስ በተሻለ ኑሮ እየኖረ ያንን ኮንፈርቱ ምቾቱ እንዳይነካበት ሀገር የራሷ ጉዳይ የሚለው? የትኛው? ጥቂቶች እኮ ናቸው ለዚህ እድል የታደሉት። ጥቂቶች በጣም። እነሱም ደግሞ በምክንያት ምሁራኖች እንዳልከው አድርባይ የለም ማለት አይደለም ብንልም ህሊናችን ይወቅሰናል። ኢትዮጵያ ልጆቿ የምትፈራናት ነች። የተማሩትን የምትፈራናት ነች። አልገባኝ ማለት ጌታ ባትፈራ ኖሮ እኔም እንግዲህ ውጭ ሀገር አለ የተማርኩት። የሚያስገርሙ አንዱን ልንገር በምሳሌ ጥሩ አይደል? አዲስ አበባ ዩኒቨርሲቲ ስንማር ቴክኖሎጂ ዲፓርትመንት የነበረ የኔ ኮንቴምፖራሪ ነው አገኘሁት ዴንቨር አንድ ፕሮግራም ላይ ነው የተገናኘነው። አመታዊ የመንፈሳዊ ፕሮግራም ላይ ነው። እዛ አገኘሁት። በኋላ እንደ ድሮ መስሎኝ ደህና ነህ ሆይ፣ እንደምታውቀው እኔ አዲስ አበባ ዩኒቨርሲቲ ስማር የክርስቲያን ተማሪዎች ህብረት ሰብሳቢ ነኝ፣ ከብዙዎች ጋር እተዋወቃለሁ። ደህና ነህ ሆይ እንደምነ ብዬ ሳቅፈው ደህና ነኝ ጌታቸው አለኝ። እንደው በቃ እንደምንም ጊዜ ውሰድና ሻይን ጠጣ። ሳቀ፣ ከልቡ ሳቀ። ጌታቸው እንደምትለው ነጻ ሰው አይደለሁም። እኔ የምሰራው በአሜሪካ ተቋም ውስጥ እንዲህ እንዲህ አይነት ቦታ ነው። ስለዚህ በሴኩሪቲ ፕሮቴክተር ነኝ። እንደ ልብ እንድንቀሳቀስ አይፈቀድልኝም። እኔ ያለበትን ኃላፊነት መግለጽ ያለብኝ አይመስለኝም። እንደነዚህ እንደው አንድ ሁለት አይደለም፣ በርካቶች ኢትዮጵያውያን ምሁራን በመላው ዓለም አሉ። በርካቶች ኢትዮጵያ ምሁራን ኢትዮጵያ ባትፈራቸው እርታ እንዲያማክሯት ብታደረግ በፕሮጀክቶቻችን በሀገር አስተዳደር ስርዓቶቻችን ውስጥ ኢትዮጵያ ምሁራኗን የምትፈራው እኮ ቀላሉ ማረጋገጫ የኢህአዴግ መንግስት ወደ ስልጣን እንደመጣ ከአዲስ አበባ ዩኒቨርሲቲ ብቻ ስንት መምህራን ነው ያባረረው? ትዝ ይላል? 42 መምህራን። እነዚህ 42 መምህራን ዛሬ የት ናቸው? ለምን ነበር የተባረሩት? በሪዮት ዓለም ልዩነት ስልጣን ከያዘው መንግስት ጋር እኔ አይገባኝም፣ ወይንም ደግሞ ለኢትዮጵያ መልካም ስለሚያስቡ ለኢትዮጵያ አንድነት እንጂ እነዛ ምሁራን ኢትዮጵያን ለማፍረስ ወይንም ኢትዮጵያን ለመገዳደር ያሰቡ አይመስለኝም። ተባረሩ። ብዙዎቹ ዓለም አቀፍ ድርጅት ውስጥ ተቀጥረው ዛሬ በተለያየ ዓለም ላይ ታገኛል። ብዙ ሳይንቲስቶች አሉ። ኢትዮጵያ እንግዲህ እኔ መንግስትም አልልም እኮ እዚህ ኢትዮጵያ ነው የምለው። አየ፣ በሁለት ምክንያቱ ይቀር። ብትጠራቸው ኑ ልጆቼ ኑ ታስፈልጉኛላችሁ ብትል እዚህም ሀገር ያሉትን እስቲ ኑ። ሪኮግኒሽን እንደማይሰጥ ታውቃለህ? እንደው ለምትሰራው በጎ ኢትዮጵያ ሪኮግናይዝ ማድረግ እንደማታውቅ ታውቃለህ? ለምሳሌ 39 ዓመት በነጻ ያገለገልኩበት የፕሬስ ድርጅት አዲስ ዘመን አንድ ቀን ቴንኪው ጌታቸው ብሎ ሰርቲፊኬት እንዳልሰጠኝ ታውቅ? አንድ ቀን እንደ አንድ ወረቀት እንደው ቴንኪው። በዚህ ሁሉ ዘመን ላይ ስትጽፍ ስትጭር ስለኖርከው ዳግላስ ጴጥሮስ እናመሰግናለን። የብር ስምህ ማለት ነው። የብር ስሜ እሱ ብቻ አይደለም እኮ አንተ የምታውቀው እሱ ስለሆነ ነው ህዝቡ የሚያውቀው፣ ሌላም አለ። የጋዜጣ ድምቀት ሆነ። ምንም እኮ አልፈልግም እኔ። እናመሰግናለን የለም። እርግጥ በዚህ አጋጣሚ አመሰግናለሁ ክቡር ጠቅላይ ሚኒስትሩ፣ የተወሰኑ ባለሙያዎችን። ጅምር ነው፣ ብዙ አከራክሯል። ከእኛም የተሻሉ ቢሸለሙ ደስ የሚለን አባቶች ነበሩ፣ ግን እጣ ወድቆብን ቴንኪው ኢትዮጵያ ታመሰግናቸዋለች ብለዋል። ጥሩ ነው። ግን ኢትዮጵያ በተለያየ ዓለም ያሉትን ምሁራኖቿን በሀገር ውስጥ ያሉትን ምሁራኖቿን ጠርታ አማክሩ። ደሞዝ የለኝም ልከፍላችሁ አልችልም፣ ቤት የለኝም
መጠለያ ልሰጣችሁ አልችልም፣ መኪና የለኝም ላዘጋጅላችሁ አልችልም፣ ያው አገራችሁ አለች። ምንድነው ነህምያ ያለው በፈረሰው ቅጥር በኩል እምት ቁሙልኝ በተል ኢትዮጵያ ልጆቿን ብትጠራ የኢትዮጵያ ምሁራን አድርባይ ሆኖም በሚሉ ይመስላል። ሀገር ውስጥ ሙጭ ያሉት ባይመስለኝም። ስለዚህ ይሄ በአጠቃላይ ፍረጃው ቢቀርና የተሰሩ ስተቶች አሉ። በ60 ትውልድ በመንላቸው ምንድነው አጽማቸው ቢያርፍ ጥሩ ነበር፣ ግን ያው በአጽማቸው ላይ የበቀለው አንድ አንድ ችግርም ቢብሎ ካፋችን አልወጣ ማለት እንጂ እንደው ቀርቶ ያለፈው ጥረታችንን ሳስታመውት እዚ ሲለኝ ከመከርነው ነገር ይልቅ ያልመከርነው ነው የሚቆጨኝ አሉ እንደሚባለው አንዱ ያገራችን መሪ ጋይ ጸጋዬ እንዳለው እሱ ነው የሚሻለው። እሱን መሞከር ነው እንጂ የሚሻለው አራምባና ቆቦ እየተያየን بنፎክር ኢትዮጵያ ከመማማና ከጉስቅልናው ትድናለች የሚል እምነት የለኝም። ይሄንን ያቋም ጥልቅ ውይይት ያደረግን ነው አቶ ጌታቸው በለጠ ከተሞክሮ ከነባብ ከእይታ ካሰላሰልከው በጣም ጠቃሚ ለሀገር ነገር ያነሳን ነው። ከዚህ ጋር አያይዞ እኔም እንደ አንድ ግለሰብ ያንተን ሐሳብ መጋራበትን ብቻ ነገር ልናገርና ወደ ጥያቄው ልምጣ። ኢትዮጵያውያን በሀገራችን ጉዳይ ላይ ያገባናል። ሁላችንም አቅማችን የፈቀደውን ያደረግን ነው። ከዚህ በላይ ግን ከተጠየቀ ከዚህ በላይም ለማድረግ ለሀገራችን ፍቃደኞች ነን ነው ያልከን ያለው እውነት ነው። እንደ ጋሽ ጌታቸው ጥልቅ ልምድና ሰፊ ንባብ ያላቸው ሰዎች በኢትዮጵያ ነገ ላይ አስተዋጽኦ ማድረግ ስለሚችሉ ሌሎችም ምሁራንን ሌሎች ባለሙያዎችንም ብንቀራረብና ለሀገር በጋራ ብንሰራ ሀገርን እንጠቅማለን። ስለዚህ ልምድ ያላቸውን ዕውቀት ያላቸውን ተሞክሮ ያላቸውን ሰዎች መፍራት በቤተ ክርስቲያንም በፖለቲካውም ዓለም ላይ መጥፎ ችግር አለብን። እንደ ኢትዮጵያ ይሄ ነገር ቢስተካከል ኢትዮጵያ የጋራ ቤታችን ነች ብዙ ነገር አስተዋጽኦ ማድረግ እንችላለን የሚለውን ታሳቢ ለማድረግ ነው። በኢትዮጵያ የጣፈንታ ላይ ጥቂት ፖለቲከኞች ብቻ ናቸው እንዲወስኑ የሚደረገው። ህዝቡም የኢትዮጵያ ህዝብ የጣፈንታውን አንዳንድ ጊዜ ሁልጊዜ አይደለም አንዳንድ ጊዜ ባልበሰሉና በጣም ራስ ወዳድ በሆኑ ፖለቲከኞች እጅ ላይ ጥሎ ቤት ሆኖ ቁጭ ብሎ ያያቸዋል። ይህ ባህላችንና እስከዛሬ ሄደንበት ብዙ ዋጋ ያስከፈለን ችግር እንዴት ይፈታ ትላለ? ምንድነው ያንተ ምልከታ? እኔ አንዳንድ ጊዜ በዚህ በሶሻል ሚዲያው ላይ በሀገር ውስጥም ያሉ ዩቲዩበርስ ወይንም ሶሻል ሚዲያውን በስፋት የሚጠቀሙት ወገኖቻችን አንዳንዴ መቼም ብዙም ጊዜ የሚሆን አንዳንዴ ብቻ መቼም ሌቭል ይደረጋሉ አይደል ለኢትዮጵያ የሚያስቡ ማያስቡ የተባለ በየደረጃው እንትን ይባላል። እኔ ያንን ሳስብ ለካ ታፍኖ የኖረው ነገር በዚህ ሶሻል ሚዲያ በፈጠረው ኔታ እየገነፈለ ነው ወይ ቢያስባለው ታፍኖ የነበረው ነገር እየገነፈለ ነው። እኔ ኢትዮጵያ ትፍረስ የሚሉ ወገኖች አሉ፣ ኢትዮጵያ እንዲቱን የሚል ኃይሎች አሉ የሚለው ነገር እኔ አንዳንድ ጊዜ ቆም ብዬ እንዳስብ እገደዳለሁ። ለምን እንደው እርግጥ ለኢትዮጵያ ያለችበት ጂኦፖለቲካል ስትራቴጂው ከአባይ ጋር ተያይዞ ከኢትዮጵያ የረጅም ዘመን የሉዓላዊነት ክብር አንጻር ይሄ የማይጥማቸው የውጭ ኃይሎች እንዳሉ ይገባኛል። ደግሞ ምናልባትም ከነሱ ጋር ትንሽ ተጠግተው የጥፋቱ መሳሪያ ቀባሽ እንደሚኖሩ ይገባኛል። ነገር ግን የትኛውም ኃይል ኢትዮጵያ ትፍረስ ብሎ ከነዚህ ውጪ ሌብል ያደረግናቸው ኢትዮጵያ እንድትፈርስ የሚፈልጉ አይመስለኝም። ለምን መሰለ ውጭም ያሉት ቢሆን
እናት አለች፣ አባት አለች፣ አክስት አለች፣ ወገን አለ፣ ታሪክ አለ፣ ምን አለ ምን አለ፣ ኢትዮጵያዊነት አለ። ያ ነገር አሸንፏቸው ለጥቂት ነገር ይሄ ሁሉ ይፈራርስ የሚል እምነት ያላቸው አይመስለኝ። እንደው የምመኘው ምኞት ምንድነው ብትል ይሄ የመንግስት አሁን በስልጣን ላይ ያለው መንግስት ያደረገው አንዱ ነገር ምንም ሪዘርቬሽን ባንዳን ነገር ቢኖረኝ በመጀመሪያ አመት እዚህ ላይ በሩን ሁሉ አለላ አድርጎ ስትቃወሙ የነበራችሁ ኑ ብሎ ያስገባ። እንደምታውቀው ጫካ የነበሩትን ስደት ላይ የነበሩትን ፖለቲከኞች በሙሉ ያ ውጤት ምን አስከተለ እሱ ለብቻ ብዙ የምንወያየው ነው። እንደዛ ሁሉ አሁን በውጪ ኢትዮጵያን ይቃወማሉ እንደዚህ ብሎ የተፈረጁትን በሙሉ ጠርቶ በነጻነት እስቲ ምንድነው ምንድነው የናንተ ድርሻ ምንድነው? እኛ የኛ ቅድ ይሄ ነው መንግስት የኛ ቅድ የኛ ሐሳብ ይሄ ነው እስቲ ንወያይ ምንድነው ችግራችሁ እስቲ ወይም የተመኛችሁትን ፍላጎት ለመፈጸም በእናንተ በኩል ምን ያስፈልጋል በእኛ በኩል ምን ያስፈልጋል እስቲ ወደ መሃል እንምጣና በኢትዮጵያ ጉዳይ ላይ ንወያይና አንድ ላይ እንጎዳኝ ማለት ቢቻል ብዙ ነገር ችግራችን መፍትሄ የሚያገኝ ይመስለኛል። አሁን ችግሩ ምን መሰለ? አንዳንድ ጊዜ ከዛም ሆነ ከዚህ ወገን እልህ ታያለ። በልህ ደግሞ ቤተሰብ እንኳን መምራታችን አምስት ልጆችን መምራታችን ቤተሰብ ውስጥ አቻችለን በ20 ሚሊዮን ህዝብ ላይ ወይንም አዲስ አበባ ላይ ወይንም ሌላው ክልል ባለው ህዝብ ላይ ቆይ ልኩን ያሳየው የምትለው ነገር አይሰራም። የሚሰራው በዚህ ዘመን ውይይትና ንግግር ጠመንጃም አይሰራም። በጠመንጃም የጠመንጃንም አርነት ነው ያላምንም ጊዜውም ዘመኑም አይደለም። ውጤታማም ይሆናል ብዬ አላስብም። ሁሉን ጠርቶ እስቲ ቆይ ምንድነው ፍላጎታችሁ? ስልጣን ነው ጥሩ ምንድነው እስቲ ቁጭ ብለን እንነጋገር የምትፈልጉት ነገር ምንድነው? አንዳንድ ጊዜ እኮ ለጥቂት ሰው ስትል እኮ ብዙሃን መስዋዕትነት መክፈል የለባቸው። ኦኬ ቁጭ ብለ ተነጋግረ የሚስተካከል ነገር ካለ ለኢትዮጵያ የሚታሰብ ከሆነ እንደሚታሰብም ተስፋ አደርጋለሁ። ምን ማለት ይቻላል? እኔ በጣም የሚገርመኝ ቁጭ ብዬ ያሰው ወገኖች በጠመንጃ የሚፋለሙት ወገኖች ጥራን ጫካው እረ ጥራይን ድሩ ላንተ ይሻላል ብቻ ከማደሩ የዛሬ ስንት ዘመን የምናንጎራጉረውን ጉርጉሮ በዚህ ዘመንም በአዲስ ቅኝት እናንጎራጉር። እራሷች ሀገር የምንላት ነፍስና ስጋ ቢኖራት ምን ትለናለች ብዬ አስባለሁ። አሁን በዚህ ዘመን ጫካ ያሉት ወገኖቻችን ወንድሞቻችን ለኢትዮጵያ መፍትሄ ሊሆኑ የሚችሉ ክሬም የሆነ ጭንቅላት ያላቸው ምናልባት ቅኝቱ በተሳሳተ ሪዮት ዓለም ወይም ፍልስፍና ወይም አመለካከት እስከ መቼ ነው እነዚህም ሰዎች በጫካ ውስጥ ተናቸው የአደን ጨዋታ የምንጫወተው? እና ልበስ የኢትዮጵያን የልብ ስፋት በቃ ስፍት ያለ ልብ አለ አይደለ? ገፊ ምክንያቱ ምንድነው አቶ ጌታቸው? በጣም ጥሩ ነገር ነው አሁን ያነሳው። እንደው ጥራይን ጫካው ጥራይን ዱሩ ብለው ዱር ቤት የሆኑት ወገኖች ገፊ ምክንያታቸው ምንድነው? እንደ አንድ ምሁር እንደ አንድ ኢትዮጵያዊ ምንድነው ገፊ ምክንያቱ ትላለህ? እኔ እነዚህም ሰዎች ቢሆኑ ይቅርታ አድርግልኝ ኢትዮጵያን ሊያፈርሱ ነው የሚል ግምት የለኝም። አንድ ያዩት ህልም አለ። አንድ የሚመኙት ትክክል ይሁን አይሁን ሌላ ጉዳይ እኮ ነው። ህልም አላቸው። ቁጭ ብለን ምንድነው ህልማችሁን በላችሁ ፍላጎታችሁን ተው ስልጣን ነው ያይባላል መልሶ የታወቀ ነው። እሱን ተው የስልጣን ምሽኩቻ ነው የማ ምንድነው የህልማችሁ ምን እንድትሆን ነው? ሀገራችሁ ህዝባችሁ ምን እንዲሆን ነው የምትፈልጉት? እስቲ ህልማችሁን ንገሩና አብረን እንፍታው። አሁን እኮ ችግሩም ነሰለ መጽሐፈ ዳንኤል ውስጥ እዚህ ለሃል ብልጣሶር ዳንኤል ነው የጠየቀው ህልሙ ፍቹም ጠፍቶብኛል አይደል ያለው? እንደው እንዴ ግራ የገባ ጥያቄ እኮ ህልሙ ፍቹም ከጠፋበት ትዚህ ለሃል የተሰጠው መልስ በጥበብ አባትን በጥበብ ሲያገለግል የነበረ አለ የመናፍስት ዕቀት ነው ለዚህ የሚላል አይደል? ትዚህ ለሃል ህልሙ ፍቹም የሚሆን እኔ አሁን ለስልጣን ነው አገር ለማፍረስ ነው የሚሉትን ትተው እስቲ አዲስ ፓራዳይም አዲስ ፍልስፍና እንፍተ ምንድነው ህልማችሁ? ያላየንላችሁ ርዕይና ህልማችሁ ምንድን ነው? እስቲ ህልማችሁን አምጡትና ሀገሪቱ ከምትከተለው ህልም ጋራ
ህልሟን ለመፍታትም ከምትፈልገው ከምትራመድበት ጎዳና ጋር እስቲ እናስተያይ፣ ቁጭ ብለን እስቲ እንነጋገር፣ ምንድን ነው ብትል ኢትዮጵያ ችግራችን አይቀርፍም ትላለ? ለስልጣን ስለፈለጋችሁ ስልጣን ለመጋራት ሊሆን ይችላል። ኦኬ እሱ ይሁን የተለመደው ቋንቋና በዚህ ብንጋብዛቸው ኢትዮጵያ ትፈወስም ትላለ? እንግዲህ ይሄን ማድረግ ኢትዮጵያ ጅምር ጀምራለች። የምክክር ምናምን እንግዲህ የተለያዩ አመለካከቶች ቢኖሩ እንዳልከው ግን በምንም ተአምር ሰውን ሌብል ማድረግ አግባባይ ነው። ምሁሩ እንዲህ ነው፣ ባህላብቱ እንዲህ ነው፣ አርሶ አደሩ እንዲህ ነው፣ ዩኒቨርሲቲ ተማሪ እንዲህ ነው ብለህ ከኔ ሌላ እኔ ከኢትዮጵያ ሌላ ምን አለኝ? እኔ መብት የለኝም ወይ በሀገሬ ጉዳይ ላይ? አንተ መብት የለም ወይ? ልጅህ መብት የለም? ማን ነው በአክሲዮን የተሻለ ኢንቨስት ያደረገው? ማንም የለም በአክሲዮን ኢትዮጵያ ላይ ኢንቨስት ያደረገ። እያንዳንዱ ዜጋ ጫካም ያለው ከተማም ያለው ዳር ሀገር ያለው መሀልም ያለው እኩል ኢትዮጵያ ከማህፀኑ አውጥተዋለች። ማንም ጊዜና እድል ካልሆነና ወደ ወንበር የሚገፋ ካልሆነ በስተቀር ሁሉም ኢትዮጵያዊ እኩል መብት አለው። የሚናገርበት ቋንቋው ሊለያይ ይችላል፣ አመለካከቱ ሊለያይ ይችላል፣ ህልሙ ሊለያይ ይችላል፣ ርዕዩ ሊለያይ ይችላል፣ የአስተሳሰብ ርቀቱ ሊለያይ ይችላል፣ የቋንቋ አጠቃቀሙ ሊለያይ ይችላል። ግን ከኢትዮጵያ ማህፀን እኩል የወጣነን ብዙዎቹ ነው። ለስልጣን የሚያስጠጋው እድልና ጊዜ ነው። እድልና ጊዜ ደግሞ ለሁል ጊዜ አይቀጥልም። ስለዚህ ቆም ብለን እንደ ሀገር ይገርማል፣ አንዳንዴ ብቻዬን ስሆን ለረጅም ወራት ጥሞና ላይ ነበር። ዝም ብዬ ቁጭ ብዬ ሀገሬን ሳሰላስል እነዚህም ማናቃቸው በቀደም አንድ ስብሰባ ላይ አብረን አልነበር ነው አንድ አባት የተናገሩት ነገር የዛሬ ምናምን ዓመት የሞቱትን አስከሬን አውጥተን የታሪክ መግረፊያ የምናረገውን ብንተው ሰብሰብ ብንል ግፍና ይቅርታ በምህረትና በካሳ ቢዘጋ የተበደሉትን ወገኖች እግር ላይ እንኳን ለመውደቅ እግር ላይ እንኳን ወድቀን በድለናል፣ በታሪክ ተበድለናል፣ በድርጊት ተበድለናል የሚሉትን እግር ላይ እንኳን ወድቀን ኢትዮጵያ ሰላም ብትሆን። ለማዋጃ እንዲረዳ አንድ ታሪክ ልንገር። ይሄንን የአመራር ስልጠና ለመውሰድ ሀዋይ ነበርኩ። እንደምታውቀው ሀዋይ በሁለተኛ ዓለም ጦርነት ፐርል ሃርበር የሚባል ታውቃለህ አይደል? የዚህ ሀዋይ ጃፓኖች የደበደቡትን የአሜሪካ የአየር ኃይል ቤት የባህር ኃይል ቤት ጃፓኖች መጠው ሲደበድቡ ያው እዛው ስለነበርኩ ታሪኩንም ስለነገሩን በጣም አጉል ሰዓት ነበር። የባህር ኃይል አባላት፣ የሰራዊቱ አባላት፣ ቤተሰቦች፣ ልጆች እየተዝናኑ ነበር እዛ ቤዝ ውስጥ የረፍት ጊዜያቸው ነበር። እየተዝናኑ እያለ ድንገት መጠው እምሽክ አደረጓቸው። ሚውዚየሞቹን ብትጎበኝ በነገራችን ላይ ራሱ ጠረኑ ይሰማሃል። በቃ እንዳለ አከሰሏቸው። የአሜሪካም በቀል ወስዳ ናጋሳኪና ሄሮሽማ ላይ ፋትማና ሊትል ቦይ የሚል አፈንድታ ዛሬም ድረስ በእነዚህ ሁለት ከተሞች የሚወለዱት ልጆች በነገራችን ላይ በቅርቡ ሰሳይ ነበር አንድትን የናጋሳኪ ውስጥ ያሉት ጃፓን ውስጥ ናጋሳኪ ቤተሰብ እዛው ናጋሳኪ ካለው ቤተሰብ ጋር ልጁን ለመዳር እንኳን እየተቸገረ ነው ይባላል። ሂሮሽማ ለምንድን ነው ያ? በኒውክሌሩ ምክንያት ያለው ብዙዎቹን አካለ ጎደሎ እያደረገ እንትን ስለሚል ስጋት ስላለ ከሌላ ጋር እንትን እያሉ ነው። ኦኬ እዛ ስልጠና ላይ ያለን አንዱ የሊደርሽፕ አስተማሪያችን የታወቁ ጃፓናዊ ፕሮፌሰር ናቸው። የመክፈቻ ፕሮግራሙ ላይ እንደሚመጡ ተስፋ አድርገን ነበር። ተጠበቁ። እሳቸው የተከበሩ ፕሮፌሰር ናቸው። ከጃፓን ሀዋይ ድረስ በረው ሊያስተምሩ ነው የመጡት። በዛ ወቅት ሀዋያንስ ባህላቸውን ከ27 ሀገሮች ይመስለኛል የነበሩ ምሁራን ስብስብ ነው።
በነገራችን ላይ ያንን ሴሽን በተጋባዥ እንግድነት ሲያስተባብሩ የነበሩ ጀራል ታዬ ጥላሁን ናቸው። ጀራል ታዬ ጥላሁን በደርግም በቀዳማዊ ኃይለ ሥላሴም ጊዜ ከፍተኛ ኃላፊነት ላይ የነበሩ አባት ናቸው። ኦኬ ሃዋያንስ ትሪት ስለ ሃዋይ ባህል ስለምን ሙዚቃቸውን ሊያሳዩን ወደ መድረክ ሲመጡ በፈገግታና በደስታ አበባ አድለውን መድረክ ላይ ወጡ። መሪያቸው በጣም ደስ የሚል ፈገግታ ያላቸው አባት ናቸው። በቃ ፈገግታቸው ከፊታቸው ላይ ይታያል። እንዲህ ብለው ጀመሩ። እንኳን ደህና መጣችሁ ወደ ሃዋይ። ሃዋይ ውብ ነች፣ ሃዋይ ታሪካዊ ነች ብለው ብዙ ነገር ከገለጹ በኋላ ያንን ድንቅ ባህላችንን ልናስተዋውቃችሁ ነው ዛሬ መጣ ነው። ከዚህ ዝግጅት በኋላ ደግሞ የሃዋያን ራት እንጋብዛችኋለን አሉ። እኔ አሉኛ ሰው እድለኛ ነኝ፣ ምናልባትም የመጨረሻ እንግዶች እናንተ ልትሆኑ ይችላላችሁ። ሃዋይ ፐርል ሃርበር ሲደበደብ እኔ የባህር ኃይል አባል ነበርኩኝ። በተአምር ነው የተረፍኩት። ነገር ግን የፈንጂው ፍንጥርጣሪ ሰውነቴው ስለገባ ሰውነቴ ተመርዟል። ሐኪሞች ትሞታለህ ያሉኝ ቀን እየተቃረበ ነው፣ ምናልባት የወራት ዕድሜ ነው ያለኝ። ስለዚህ እናንተን በማየቴ እግዚአብሔርን አመሰግናለሁ። በቅርቡ እንደምሞት ሐኪሞቼ ነግረውኛል፣ ተዘጋጅቻለሁ፣ ደስተኛ ነኝ እያሉ እየተናገሩ እያሉ እኛ ጃፓናዊ ፕሮፌሰር ለምን አይመጡም? ሲገቡ ይቅርታ ይቅርታ አለና አስተባባሪያችን፣ ቆመን እንቀበላቸው ፕሮፌሰር ከሌም ብለው ቆመን እያጨበጨም ተቀበልናቸው። ፕሮፌሰር እንደገቡ ደስታ አይሰማቸው ብለው ቁጭ አሉ። ጸሎት ነው ምንድን ነው ብለን እያልን ምንን አሉና ትርኢታቸውን ወደ አቆሙት ሃዋያን ፈጥነው መድረክ ላይ ወጡ። እግራቸውን አቅፈው ማሩን፣ ጃፓንን ማሯት፣ ስለሰራኑ ግፍ በሁለተኛው ዓለም ጦርነት ላይ ማሩን፣ ጃፓንን ማሩን እያለቀሱ እግራቸው ስር ወድቀው እያንዳንዱን ሃዋያን እኔ እዚህ የመጣሁት ላስተምራችሁ ብቻ ሳይሆን ጃፓንን እና ህዝቧን ወክዬ ለተፈጸመው በደል ይቅርታ ልጠይቅም ነው። እግር ላይ ወድቀው እኛ ፕሮፌሰር እየተንከባለሉ ማሩ፣ ጃፓንን ማሩ። ተላቀሱ። ምን አሉ? እሱን ጨረሱ። ፕሮግራሙ ሊጠናቀቅ ጥሩ አይደል? እንደገና ወደ እያንዳቻችን እየመጡ ግብፅ ማሪኝ፣ ታንዛኒያ ማሪኝ፣ እኔም እግር ላይ ኢትዮጵያ ማሪኝ፣ ስማችንን እያዩ እኛ እነሱ እንኳን እንደዚህ ነው እኛ ደግሞ ምንድነን ስንል ይሮ ምን እንዳሉ። ጃፓን በኢኮኖሚያ ተመክታ የልባችን አብጦ ዓለምን ንቀን ነበር። ስለዚህ በጃፓን ውስጥ ፈገግታ አታዩም። የጃፓን ህዝብ ፈገግታ የለውም። ተመክተናል በኢኮኖሚያችን። ታቤን ይቅር በሉን እያ ሁላችንም እግር ላይ እየወደቁ ምህረት ጠየቁ። ያን ታሪክ የኢትዮጵያ ቃለ ሕይወት ቤተክርስቲያን በሚያሳትመው መጽሔት ላይ እርቅ ደሜ አድርቅ ብዬ ጽፌዋለሁ። በታሪኬም ላይ አሁን እገልጸዋለሁ። ምን ማለት ነው ይሄ? እኚህ ጃፓናዊ ፕሮፌሰር ብቻ አይደለም። አሁን ጃፓን ብትሄድ እነዛ ቦምቡ ያረፈባቸው አካባቢዎች ወይ ሚውዚየማቸው አንድም ቃል አሜሪካ እንዲህ በድላን ነበር አይሉም። ሚውዚየም ብቴ የሰላም ሚውዚየም አንድም ነገር አይናገርም። ስላልተጎዱ አይደለም፣ ስለጎዱም አይደለም። እነዚህ ሰዎች ነቅተዋል። ለትውልዳቸው ቂም ላለመውረስ ስለፈለጉ በሂሮሽማና በናጋሳኪ እጅግም የአሜሪካ ቦምቦች ታሪክ አይጠቀስም። እርቅ ደሜ አድርቅ እንደ ኢንትረስት ያደረግህ ከሆነ ይሄንን ርዕስ ወስጄ ይሄንን ታሪክ አጎልብቼ በእኛ ፕሬስ ላይ እንዲወጣ ላኩ። በአንድ ወቅት ከዋና አዘጋጁ የደረሰ መልእክት
ጌታቸው አሁን ስለ እርቅና ስለ ሰላም የምናወራበት ጊዜ ነው ብሎ አርቲክሌ አልታተመም። ዝቅ ብለን ኢትዮጵያ ሰላም የምትሆን ከሆነ ስለ ሰላም ብንናገር ስለ ምህረት ብንናገር እሺ በቃ ካልተወደደልኝ ግድ የለም እኔም ይሄን ያርቀት ይሄዳለሁ ብለን የምር ብለን እንደ ሀገር ባህል እንደ ፖለቲካ መከፈስ ሳይሆን እግር ላይ ሙሉ ወድቀን ምህረት ብንጠይቅ ኢትዮጵያ ተፈወሰ። እስቲ ንገረኝ ዛሬ ከአዲስ አበባ ምን ያህል ኪሎ ሜትር ርቀት ብንሄድ ነው ሰላም የሚሰማን? ይሰማናል ሰላም? የኢትዮጵያ ህዝብ አሁን ከአዲስ አበባ ወጣ ብለን እስቲ እንደ ድሮ ሶደሬ ደርሼ እንደ ቁብጠት ሶደሬ ደርሼ ላንጋን ደርሼ ልምጣ የማለት አቅም አለን? እስቲ ደግሞ ወደዚህ ወደ ሰንዳፋ ወደ ምናምን እስቲ እንደው በቃ ንፋስ ወስደን ልምጣ ድሮ እንደሚባለው ማለት ነው ማለት ይቻላል? እስቲ ወደዚህ ሄድ ብዬ እንደው ያምቦ ፍሎ አሁን እንትን ብዬ እንደው ደስ ብሎኝ እንደው በምሽትም ቢሆን እመጣለሁ ማለት ይቻላል? እና ኢትዮጵያ አልታመመችም ብንል እግዚአብሔርስ ምን ይለናል? ህሊናችንስ ምን ይለናል? ታሪክስ ምን ይለናል? ትውልድስ ምን ይለናል? ይሄ ነው መልስ። በእውነት የእይታ እንግዳ ሆነ ስለመጣ እጅግ ደስተኞች ነን። የእይታ ተመልካቾችም በዚህ ሐሳብ እንደሚደሰቱ ተስፋ አደርጋለሁ። እስኪ በመጨረሻ ጌታቸው በለጠ ለኢትዮጵያውያን መሪዎች ለመንፈሳዊም ለፖለቲካ መሪዎችም ለኢትዮጵያውያን ዜጎች አጠቃላይ በመላው ዓለም ላሉት አበሾች የምታስተላልፈው ምክረ ሐሳብ ምን አለ? ከባድ ነገር ነው። እኛም ዓለም ደነዋል ቤተኞቹ ውጪ ላሉት ወንድሞቼ እህቶቼ ህዝቤ አንድ ሐሳብ ባስተላልፍ ደስ ይለኛል። የይቅርታ ሐሳብ ነው። እነዚህ ሰዎች ወንድሞቻችን እህቶቻችን ዛሬ በተለያየ ነገር የፈረጅናቸው በርግጠኝነት ቀደም ብዬ እንዳልኩት በሃገራቸው ላይ ጥላቻ አላቸው ወይም ክፉ ሐሳቢ ናቸው የሚል አቋም የለኝም በፍጹም። ምናልባት በዛት ሆን እኛም ጻፊዎቹ ሌላውም ክፍል ምናልባት እንደዛ እንዲህ ነው የታሰብ ነውና የተፈረጅ ነው ብለው አስበው ከሆነ እኔ በግሌ ቅርታ ጠይቃለሁ። እዛ ማዶም ያላችሁ የተማርኩበት ሀገር ያላችሁ ኢትዮጵያውያንም በተለያየ አውሮፓ ሀገር ያላችሁ ኢትዮጵያውያንም ለኢትዮጵያ ያላችሁ ስስ ልብ ፍቅር ብልጽግና ወደ ከፍታ ሀገራችሁ እንድትሄድ ከጉስቁልና እንድትወጣ ሰላም እንዲሰፍን እንደምትፈልጉ እናቃለን። ምናልባት ሌብል አድርገናቸው አግሬሲቭ አድርገናቸው እንዳይሆን ስጋት አለኝ። ስለዚህ እናንተም እኛም ኢትዮጵያ ካንድ ማህፀን ነው ያወጣች ያው ማህፀን ነው ሁላችንም የወጣንበት ሌላ የለም በታሪክ አጋጣሚና በሁኔታዎቹ ርቀትና ቅርበት ካልሆነ በስተቀር። ስለዚህ ወገኖቼን የምማጸነው ግድ የለም ይብቃን ይብቃን። በቃ ሞትን ቁጥር ሆነ ሞት በሀገራችን ጥፋት የተለመደ ክስተት ሆነ መታፈን መታገት የተለመደ ክስተት ሆነ በቃን አንገሸገሸን ደከመን። እባካችሁ ወደ እኛም ወደ ቀልባችን እንመለስ። መንግስትንም በማጸነው ክፋት የለውም ልቡን ያስፋ መንግስት ማንንም ሌብል አያድርግ። በተለይ ስለ ኮሙኒኬሽን ስለአወራ ሙያየም ስለሆነ ኮሙኒኬሽናችንም ይስተካከል። በቃ እስቲ ኑ ትፈልጋችኋለች ኑ ወደ ኑ ትፈልጋችኋለች የሚል ድምጽ እንስማ። ቀደም ባሉት ጊዜያት ጠቅላይ ሚኒስትሩ ሄደው ድልድዩን ምንድነው ያሉት ንቅጠም እንደዛ ነው ያሉት አጥሩ አባባል አለ። እስቲ አሁን ያፈረስናቸውን ድልድዮች እንደገና ወደ ጥገና እንሂድ። የግንኙነት በነገራችን ላይ ኮሙኒኬሽን ትልቅ ነገር ነው። እንደው
communication kafi emiwota bicha aidellem andande gesture achinum non verbal communication yemnilaw bekalat kemna astalalifo ibaltal gesture achinum nastakakal እንዶ ለህዝብን ኮሙኒኬት ስናገር ጀስቸራችንን ምን እናስተካክል የፍቅር ጀስቸር አለ አይደል በቃ እንዲው ስታይ ወድድ የምታደርገው የፍቅር ቃል ከውስጥ የሚፈለቀለቅ ቂምና በቀል ቋጥረን እጅና እግራችንን እየወዘወዝን ፊታችንን አቆሳትረንና ጥርሳችንን እያንገጫገጭን ኮሙኒኬት ማድረግ ያስቸግራል ስለዚህ ኢትዮጵያ መከራ ለኢትዮጵያ እንግዳ አይደለም ግን እስከ መቼ ነው ለልጆቻችን ምንድነው የምናወርሰው? ልጆቻችን ነገ ቢጠይቁን ምንድነው የምናወርሰው? አንድ ጻል ልጅ ያለውን ባንድ ሚዲያ ላይ ስናገር ሰምታ እናንተ ለምን አትታረቁም አለ? ለምን አትታረቁም አለ? እንግዲያው ደግሜ ላስታውስ እኔ የምኖርበት ግቢ በአጋጣሚ የዛ ኮሚኒቲ አንድ ኤርሊ ስቴት ግቢ ውስጥ ነው ባጋታሚ ህዝቡ እስቲ ምራን እንደው ቦርዱን ምራ ብሎ አክብሮ ሐላፊነት ሰጥቶኛ ልጆች መጫወቻ አለ ግቢያችን ውስጥና ምሽት ላይ በዛ ወካ አደርጋለሁ አንድ ቀን ወጣቶቹ መጡ ተሰበሰቡና ጋሽኬታቸው ፈልገን ነው አሉ ምን ነው ልጆች አልኳቸው አቅፈያቸው እኔ ደግሞ ስለመጫወቻ ቦታ ስለ አንዳንድ ነገር ይጠይቁናል ብለን ተሽቀዳደምኩና ልጆች ሳይቀድሙኝ እኮ ነው ልጆች እንዲህ እናደርግላችኋለን አስበናል ግቢያችሁት መጫወቻ እንደሌላችሁ አቃለው እንዲሁ ከመኪና ጋር እየተጋፋችሁ ነው ምናምን ስንል አሉ ምን ነው አልኳ እሱን አይደለም ምንድነው ችግራችሁ አልኳቸው ማለት ይሄን ፕሮግራም ይከታተሉ ጎረቤቶቼ ነዋሪዎች የተናገርኩት ስለሆነ ነው ጋሽጌታቸው ለምን እንደው እምትጣሉት በቴሌግራም ላይ ለምን እንደው እምትፈራሩት አየ ለኮሚኒቲው የፈጠርነው ቴሌግራም ግሩፕ ላይ የምንጻጻፈው ነገር ለካ ልጆቹን ወደ ክፉ ነገር ክፉ ሐሳብ ለምን እንደው እምትሰዳደቡት ለምሳሌ አለኛ አንዱ እናቴ እማ ለምንድን ነው እንደ ድሮ ሰፈራችን ቡና ማትጠጡት አይ የዚህ ግቢ ሰዎች ጥሮች አይደሉም ማለችኝ ለኔ ነው ለዙ የነገርኩት ነው ምናገር ኢትዮጵያም እንደዚህ የምትል ይመስለኛል ዛሬ ለምንድን ነው የምትጣሉት እስቲ ምንድን ነው የሚያጣላችሁ ነገሩኝ ምን ነው ነፍስ ገስታ ስጋ ግዘፍነስታ በመካከላችን መጣ እስቲ ምንድነው የሚያጣላችሁ ምንድነው ተመንጃ አስጨበጣችሁ ምንድነው የሚያፋልማችሁ ብትል ያው መሪዎቻችን ልታለ አይደል ለስልጣን እንዴ ሰውጭ አይመስለኝ ከውስጥ የቋጠርናቸው ቂሞች የታሪክ በደሎች ትርክቶች ሁሉ የሚፈወሱበትን መልክ አግኝተ አዲስ አይነት እኔ አብዮት አይደለም መቼም በኔጌቲቭ መልኩ ስለተሳለ አዲስ አይነት ህዝባዊ እንቅስቃሴ የተነስቶ ኢትዮጵያን እንታደግ የሚል እንቅስቃሴ የተነስቶ ሁሉም ለሰላም መዘመር ካልቻለ በስተቀር እኔ በኢትዮጵያ ሰላም ጉዳይ ላይ አስባለሁ ሲነው ዝም ብለህ ይው ድሮ ድምጻው ያነዚህ የሙዚቃ ባለሙያዎች አብዛኛው ፊማቸው ስለ ሀገር ነበር የሚሰብኩት የሚዘምሩት አይደል ሰምታል በቅርቡ እስቲ ስለ ሀገር እንደዚህ እንደው አልሰማው አልሰማው ለምላሜ ሻምራል በጥበብ ፍሬ ታምራልሽ ገና ሀረር አገሬ አዋሳ ላንጋኖ ለሽርሽሬ ጃየውሺ የሲዳሞ ቆንጆ እንዴት ነሽ አከበደ እንዱፍኔ ጊቤ ነንጨጭ ሲሱ አከፍ ሴንቴኘ ያዶንከ ነጥቴሱ አደፋጭ ፋሮ በኑቡና ከተማ አጋሮ አየ እንዴት የህዝብ ለህዝብ ሲያገናኝ የነበሩ እነዚህ ነገሮች አሁን ተሰማለ ምን ሆነና ደራሲዎቻችን በደራሲዎቻችን ልቦለድ ውስጥ ሴቲንግ አድርጎ የሚመረጡ ጭብጦች የትኛውን አከባቢ ነው እየሳሉ ያሉት ልብ ብለህ አስተውላል እሱ ሌላ የሙያ ተንታኒ ነው
አምስት በነዚህ ሁለት አመታት ውስጥ የተሰሩትን ወይም በሶስት አመታት ውስጥ አምጣና እይ ጭብጦቹ በምን ጉዳይ ላይ እንደሚያተኩሩ እነግራለሁ። ስለ ስነ ጽሁፍ ስንወያይ ያን እነግራለሁ። ስለዚህ ምክረ ሐሳቤ ኢትዮጵያ ለሰፊ ልብ ይኖራት ኢትዮጵያን የሚወክሉት መሪዎቻችን ናቸው። መሪዎቻችን አሁን በጀመሩት አቅጣጫ የልብ የሆነ የዚህ ምክክሩን ሪሊ አፕሪሼት ማድረግ አለብን። እሱ እጻጽና ጉድለቶች ካሉ እየታረሙ ሁለተኛ ውጪ ያሉትን በሙሉ በጅምላ አንድ ቋት ውስጥ ከተንም ከመፈረጅ እንጠንቀቅ። በመንግስት የሥራ ኃላፊነትም ላይ ያሉት በእድሜ እየፈረጁ ከ50 አመት በታች ቀደም እንዳልከው የማይገቡ የሚዲያ ገለጻዎችን እስቲ እንስከን ወደ ቀልባችን እንመለስ። አንዳንድ ጊዜ እኮ ዝምታም ጥሩ ነው። በሚዲያም ላይ እኮ መውጣቱ ሌላ ያስፈልግ ይችላል። አንዳንዴ ዝምታ ራሱ ጥበብ እኮ ነው። ዝም ብለ ሰርተ ዝም ማለት በቃ ምንም እንደው ከሚዲያ ውጪ ወጣ ክርስቶስ ያለው ምንድነው? እናንተ ባትናገሩ እነዚህ ድንጋዮች አፈውቶ ይናገራሉ አላለም እንዴ ጌታ? ደቀ መዛሙርቱ መሪዎቻችን ባይናገሩትም እኮ የተሰሩት ነገሮች አፈውቶ አንዳንዴም ዝምታ እኮ ወርቅ ነው። ሪሊ ወርቅ ነው። ዝም ማለትም ጥሩ ነው አንዳንድ ጊዜ። ስለዚህ ወደ ቀልባችን እንደው ብሔራዊ የቀልብ አሰባሰብ ቀን ቢፈጠር ቀልባችን የምንሰበስብበት ብሔራዊ ቀን እንደው ተመድቦልን አንድ የተወሰነ ቀን ሁሉም ወደ ቀልቡ ተመልሶ ራሱን ቢመረምር መልካም ይመስለኛል። እንግዲህ የሚባለው ነው ያልኩት። አዲስ መፍቴ የለኝ። አቶ ጌታቸው በለጠ ለሰጠህን ድንቅ ጊዜ ሳትሰስት ለሰጠህንም ሐሳብ በእይታ ተመልካቾች ስም እጅግ አድርጌ አመሰግናለሁ። እኔም ስለሰጣችሁኝ እድል። አድማጭ ተመልካቾቻችን ይህ እይታ ነው። እይታ ደግሞ የሚቀርብበት እይታ ነው። ከአቶ ጌታቸው በለጠ ጋር ሰፊ የሆነ ጥልቅ ውይይቶችን የእሱን ምልከታና እይታዎችን ተመልክተናል። ብዙ እንደምትማሩበት እንደምታተርፉበት ተስፋ እናደርጋለን። አጠቃላይ የፕሮግራሙ ቅኝትና ሐሳብ ሀገርን ቤተ ክርስቲያንን መጥቀብ ነው። እይታ ለመገንባት የሚሰራ ነው። እይታ ውስጥ ማፍረስ የለም። ሐሳቦች የሚነሱት እንዲገጣጠሙ ነው፣ እንዲገነቡ ነው። እነዚህ ሐሳቦች ተገጣጥመው ነው ቤት የሚሆኑት። ያለ ሐሳብ ሀገር አይቆምም። ያለ ሐሳብ ቤተ ክርስቲያንም አትቆምም። በእርግጥ ቤተ ክርስቲያን በእግዚአብሔር ሐሳብ ነው የምትቆመው። ግን የእግዚአብሔርን ሐሳብ ደግሞ የሚያመጡልን ቅዱሳን ወንድሞችና እህቶች ናቸው። ብዙ ነገር እዚህ ላይ መጨመር አልችልም። ስለነበረን ጊዜ ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። ሐሳባችሁን ጥያቄዎቻችሁን በፕሮግራማችን የሐሳብ መስጫ ሳጥን ላይ አስቀምጡልን። እንዲሁም ደግሞ በግል ኢሜይል ማድረግ ትችላላችሁ ለኔ በቀጥታ። ለነበረን ጊዜ እናመሰግናለን። ላይክ እና ሼር አድርጉ። ቤተሰብ ሁኑ። ይህ እይታ ነው። ሻሎም።